ይመለከተኛል። ሰላም ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን፣ ይህ ይመለከተኛል ኢትዮጵያ በአዋሽ 90.7 ላይ የሚቀርብላችሁ የዕለተ ማክሰኞ ፕሮግራም ጀምሯል። በቴክኒኩ አለኸኝ ቢተው፣ በዝግጅቱ እኔ ታምራትና ጋዜጠኛ መሐመድ ሲራጅ ከእናንተ ጋር እስከ 6 ሰዓት ቆይታ እናደርጋለን። ሁሌ እንደምንለው ይመለከተኛል ፕሮግራም በእኔ ሊደረግ የማልፈልገውን በሌሎች ላይ አናድርግ ብሎ ስንጀምር፣ ለሌሎች ለእኔ ሊደረግልኝ የሚፈልገውን ደግሞ ለሌሎች ማድረግ በማድረግ ቀናችንን እንጀምር እንላለን። በእርግጥ አረፋፍዷል፣ ቢሆንም ግን ቀናችንን በዚህ መጀመር አለብን ብለን እናስባለን። ሁሌ እንደምንለው ሰው እንሁን። ሰው ስንሆን ለሰው መኖር እንጀምራለን። ከሰውነት ወረድ ካለን ግን እኛ እኔ ብቻ ብለን ማለት እንጀምራለን። እኔ ማለት ከጀመርን ደግሞ ምንም ሰውነታችንን ማለት በሰውነት ልናስብ ያቅተናል ማለት ነው። እኔና እኔን መሰሎች የሚለውን ነው ምን እናመጣው። ስለዚህ ፈጣሪን መፍራትን እንጀምር፣ ወደ ፈጣሪያችን እንመለስ። ምክንያቱም ትልቁ ቁልፍ ያለው እሱ ጋር ነው። የሰውነታችን ሚስጥሩ ያለው እሱ ጋር ነው። ፈጣሪ እንደሚነግረን እሱን በፍጹም ነፍሳችን በፍጹም ኃይላችን ስንወድቅ ለእርሱ ስንገዛ እሱ ደግሞ ይለናል ሰውን እንድንወድ ነው። ምክንያቱም አናየውም፣ በአይነ ስጋችን የምናየው አይደለም። ግን ምን ይለናል? አጠገብህ ያለውን ወንድምህን ውደደው ይላል። ወንድምህ ማን ነው ካልን፣ ባልንጀራዬ ማን ነው ካልን፣ ሰው የሆነ ነው። ስለዚህ ለዛ ሰው መኖር ምክንያት እንሆንለት። ፈጣሪን የምንፈራ ከሆነ ለምንድን ነው ብዙ ግጭቶች፣ ለምንድን ነው ብዙ ነገሮች ዓለም የምትተራምሰው ስንል፣ አንደኛ ፈጣሪን በመተዋል የፈጣሪን ሀሳብ ስለተወች ነው። ሰውነቱ የሚጀምረው ፈጣሪን በመፍራት ሲጀምር ነው። ፈጣሪውን ሲፈራ ነው። ፈጣሪውን መኖሩን ሲያምን ነው። በዛ ህልውናው ሲኖር ነው። እና ይህን እናድርግ እንላለን። እና እየሆነ ስላለው በምድራችን እየፈሰሰ ስላለው ደም፣ ብዙዎች እያለቀሱበት ስላለው ነገር ግን እንሻገረዋለን። ሊያስለቅሱን ከመንገዳችን ሊያስቆሙን ግን አይችሉም። ፈጣሪ ይረዳናል። በእርግጠኝነት ፈጣሪ ይረዳናል። የጀመረልን ከድህነታችን እንድንወጣ ከጨለማ እንድንወጣ ጉዞውን ያስጀመረን እሱ ፈጣሪ አምላካችን ፍጻሜያችንንም ደግሞ ያሳመረ ይሆናል። በእርግጥ ቤተሰቦቻቸውን ላጡት መጽናናትን እንመኛለን። እያደሙን እያቆሰሉን እየገደሉን ላሉ ደግሞ እኛና እንዳንለማ እኛ ባሪያ ሆነን እንድኖር ሁሌ ድሃ ሆነን እንድኖር ለሚሰሩ ደግሞ እንላለን። የተሰወረ የማይታወቅ የተከደነ የማይገለጥ ነገር የለም። አንድ ቀን ግን ፈጣሪ አምላክ እውነት ነው አላህ ወይም ደግሞ እግዚአብሔር አምላክ እርሱ በአደባባይ በፍርድ ያቆማችኋል። እናንተ ለራሳችሁ ወንበር ለሌሎች ተላላኪ ሆናችሁ የንጹሐንን ደም የምታፈሱ ያላችሁ እናንተ በእርግጥ ፈጣሪ ይፋረዳችኋል። እነዚህ ንጹሐን ደም ፈሶ አይቀርም። በየትኛውም አቅጣጫ ከሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ድረስ የሰው ልጆችን በማፈናቀል በመግደል ፖለቲካችሁ ልትሰሩ ያላችሁ እየሰራችሁ ያላችሁ አንድ ቀን ግን መቅረት አይቀርም፣ በቅርብ አይቀርም። እውነት ነው። ለቤተሰቦቻቸው በዚህ ጉዳት ውስጥ ላለፉትና በዚህ ውስጥ ላሉት መጽናናትን እንመኛለን። እስቲ ወደ ልባችን ወደ ፈጣሪ እንመልስ እንላለን። እንግዲህ ዛሬም የምናወራው ወቅታዊ ጉዳይ ላይ ነው የምናወራው። በወቅታዊ ጉዳያችን ላይ ያው ትልቁ የሀገራችን ችግር አልፈታ ያለ የሚመስሉ ግን አይቀርም፣ የጨለመው መብራቱ አይቀርም። ይህ ቀን ያልፋል። በእርግጥም ደግሞ እያለፍ ነው ያለው። ትልቅ ዋጋ እያስከፈለንም ቢሆንም ግን ወደ ተሻለው እንዲህ ይላሉ አቦ አደለ፣ የነብርን ጭራት ያዙ ከያዙ ደግሞ አይለቁም ይላል። እንግዲህ መንገዳችን የእድገትን የጎዳናን መንገድ ጀምረናል፣ የምንወጣበትን ፈጣሪ አስጀምሮናል። እና ይህ መንገድ ግን ትልቅ ትልቅ ዋጋ እያስከፈለን ነው ያለው። እና ግን በዚህም ቢሆን የብዙዎች መፍሰስ የዚህ የብዙዎች ደም ቢፈስም የእነሱ ደም ግን ከንቱ አይቀርም። ምን ይሆናል? ድህነታችን ወጥተን የሰላምና የእርቅ የረፍት ሀገር ደግሞ ፈጣሪ እንደሚሰጠን የእነዚህ ንጹሐን ደም ይህንን እንደሚያመጣ በእርግጠኝነት እንናገራለን። እንግዲህ እንደ ይመለከተኛል ኢትዮጵያ ወገኖቻችሁ በዚህ መንገድ ላለፍ ለተጎዱብን ለሞቱብን ሁሉ መጽናናትን እየተመኘን ፈጣሪ እንግዲህ ይረዳናል፣ በእርግጥም ይረዳናል። የሴረኞችና የተንኮለኞችን ሴራ ከንቱ አድርጎ አፍርሶ ኢትዮጵያን ወደ ተሻለች ለሁላችን ወደምትበቃ ኢትዮጵያ እንደሚያመጣን እርግጠኛ ነኝ። እኔ በባለሙሉ ተስፋ ነኝ። በፈጣሪ ይታመናሉ። ደግሞ ቅን የሆኑት ደግሞ ልጆች አሉት። ፈጣሪ ለእውነት የሚሰሩ ለህሊናቸው የሚሰሩ ለሩሃቸው የሚሰሩ ለነፍሳቸው የሚሰሩ እውነተኛ ትክክለኛ ደግሞ ሰዎች ስላሉት ፈጣሪ እነሱንም ታግዞ ወደ ተሻለችው ሀገር እንደምንሻገር በቅርብ ይሆናል ብዬ አምናለሁ።
አው አናዝንም ያለቀስን አንልም የጀመርነው ነገር እንቀጥላለን ያጋለጥን ማለት ይመለከተኛል ኢትዮጵያ እየነቀስንና ወጣለን ምንን ክፋትና ተንኮል መጠላለፍ ያለበትን አሰሳሰብ አራክፈን መልካምና ቅን የሆነን ሰው የሚገነባበት ሰው ሆነን ኖረን የምናልፍበትን ፈጣሪን አክብረን የምንሄድበትንና ለተፈጠርነት አላማ ኖረን የምንኖረን የምናልፍበትን የህይወትን መርህና መንገድ እንድናገኝ ማህበረሰባችንን በማንቃት እንሄዳለን። ማሜን አለው እንደምን አላችሁ የተከበራችሁ አድማጮቻችን በእያላችሁበት ሰላማችሁ ይብዛ። ይሄ ቀን እናንተ ነው በእናንተ ቀላል ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማራ አታስበሉ። እናንተም የሰው ቀናት ቀሙ ብለን ፕሮግራማችንን ጀምራለን። እናንተ ላይ እንዲደረግ ማትፈልጉት ነገር ሌሎች ላይ አታድርጉ። ያው ቀደም ሲል ገብተም እንዳልካቸው ሰምቻለሁ ችግር የለም። ትንሽ ሹክ የምትለውን ነገር ግን አው ሰው ሆነን እንለፍ ያልን ያለ ነው። በርግጥኛን እየሰሙን ያሉት አድማጮቻችንም ይሁን ግን አንድ ነገር መገንዘብ ያለብን አሁን አካባቢያችንን ዙሪያችንን ነቃ ብለን ልንጠብቅ ይገባል። ምክንያቱም ትኩረታችንን ሊያስቀይሩ ወደፊት የምንሄድበትን መንገድ ሊያስቀይሱን የሚጥሩ አገራችን ሁሌ የግጭትና የቀውጥ የመከራ ሀገር እንድትሆን ሆን ብለው የሚሰሩ የራሳችን ወገኖችም ጨምራሉ ከውጭ አካላት ጋር ማለት ነው። ስለዚህ ከተማችንንም ነቅተን እንጠብቅ። አካባቢያችን ግሮ ልውት በተለይ ቤት ምናከራይ ሰዎች ነቃ አንበል። እኔ ላይ ስካል ደረሰ አንበል። ነገ ምናልባት እዚ ዳርዳር ላይ ያደረሱ ወገኖቻችን ላይ ያደረሰው እልቂት ምናልባት ካላሳዘነን ምናከራያቸው ሰዎች ዝም ብለን ምናከራይ ከሆነ ዋጋ ነገን ዋጋ እንከፍላለን። ከጸጥታ ጋር አካል ጋር አብሮ መስራት አሁን የህልውናችን ግዴታ ነው። ማን ነው ምንድነው ሰፈራችን ውስጥ ያለው የሚለው አስቸኳይ ጊዜ አዋጅ ብቻ ሳይሆን ዛሬ አሁን የሚያደርጉት ሌላኛው ትኩረት ምንድነው እቺን ከተማ እንደምንም ብሎ መበጥበጥና እነዚህ አሁን በተገደሉት ያማል። እኔ በጣም ልቤ ተሰብሯል። ግን ልቤ ተሰብሯል ብዬ አደባባይ ወጥቼ የሆነ ኡኡ ምናምን ዳውን እንድል እንፈልገውና ከዛ በኋላ የሚመጣውን አመሰጠቅመው ከተማውን ለመበጥበጥ የሚያስቡ የሚሰሩ ለዚህ ብለው ተክተው ያሉ አካላት አሉ። ግን እንደማይሳካላቸው በእርግጠኝነት እየነገርኳቸው እኛ ሁላችን ግን ነቅተን ልንጠብቅ ይገባል። ለጋራ ጸጥታችን ለጋራ ህልውናችን አሁን ከጸጥታ ጋር ከመንግስት ጋር አብረን መቆም የህልውናችን አንዱ ምክንያት ነው። ስለዚህ ይሄንን ለዚህ ብለው የተደበቁ ለዚህ ብለው ቀን ከሌት የሚሰሩ ከውጭ አካላት ጋር ህብረት ያላቸው ጥምረት ያላቸው አቅሙ ቴክኖሎጂ ያላቸው እኛ ግን ፈጣሪ እንደዚህ ይላል አንዱ ቅዱስ መጽሐፍ ቅዱስ ላይ እናንተ በፈሰረገላ እነሱ በፈሰረገላ በፈረሳቸው ታመኑ ይላል። እኛ ግን ይላል በያው እግዚአብሔር እንታመናለን ይላል። እውነት የኛ የኢትዮጵያውያን አምላክ ፈጣሪ ነው። ጉልበታችን ፈጣሪ ነው። አቅማችንና እውነት ነው። አይሳካላችሁም። ግን እኛም ደግሞ እንደ ማህበረሰብ እንንቃ። አካባቢያችንን ጠብቅ። ጸግሮ የሰዎችን እንቅስቃሴ ልጆቻችንንም ደግሞ እንከት የት ነው የሚውሉት? ወጣቶቻችን የት ነው ይዋሉ ያሉት? ነገ አመጽ አስነስተው በዚህ በተደረገው ማለት ወገኖቻችን እያለቁ ባሉ ለነሱ ድጋፍ በሚል ወደ ሜዳ ወደ አደባባይ አውጥተው እነሱን ጀርባ በእነሱ ጀርባ ተጠቅመው አመጽ ሊያደርጉ ያሉ አካላቶች ይህንን እየሰሩ ስላለ ልጆቻችንን እንቆጣጥር። ወጣቶቻችንን እንምከር። የምትሰሙን ወጣቶችን ከስሜታዊነት ውጡና ቆም በሉ። አዎ ያማል። በጣም ነው ያስለቅሳል። እኔ ከሰማው ማታ ጀምሮ በጣም ነው ያመመኛሉ። ግን ምንድን ነው ማድረግ ያለብኝ? ሰከን ብዬ ወደ ሌላ ጥፋት ውስጥ ለሌሎች መጠቀሚያ መሳሪያ ከመሆኔ በፊት ምክንያቱም በሌሎች መሞት በሌሎች ደም እንጀራቸውን የሚጋግሩ አካላት አሉ። ስለዚህ ከራሳችን ወገን ከራሳችን ማህበረሰብ ጀምረው እስከ ውጭ አካላት ሳለ ስለዚህ ነቃ እንበል ነው። ከተማችንን አካባቢያችንን በጸጥታችንን እንጠብቅ እንመልከት። ያየነውን ነገር ቀጥታ ለጸጥታ አካላት እንጠቁም። ከጸጥታ አካል ጋር አብረን ሌሊቱንም ጭምር ብንፈትሽ የተሻለ ይሆናል ብዬ ነው። በእርግጥ ስሜታ ሆኛለሁ። ምክንያቱም ነገ እዚህ አጠገባችን ደግሞ ሊያመጡና ሀገራችንን ሊበታትኑ ያሉ አካላት እየሰሩ ስላለ ግን አይሳካላችሁ። ትሰራላችሁ፣ አይሳካ። አባይ ይሞላል፣ ህዳሴ ይሞላል፣ እናልፋለን፣ እድገታችን ይቀጥላል። ፈጣሪ አምላክ አይደለም ለኢትዮጵያውያን ለሌሎች ሁሉ የምትበቃ ሀገር አድርጎ ስለሚሰጠን እባካችሁ ይልቁን ይህን ጊዜ ለንስሐ ተጠቀሙበት። የያዛችሁትን ኃይልና የክፋትን የተጠቀማችሁበትን ይሄ ቴክኖሎጂ ትታችሁ ለልማትና ለእድገት አድርጉት እላለሁ። ይህንን ነው የምለው ማሚ። ጥሩ የተከበራችሁ አድማጮች እንግዲህ በየጊዜው የምንሰማቸው ነገሮች እጅግ በጣም አሳፋሪ፣ የእኛን ስብዕና የማይገልጹ በተለይ ደግሞ ህግ
እናስከብራለን ብለው አገር እናስተዳድራለን ብለው ያሉ ሰዎች ሊያፍሩ ይገባል። በተለይ የኦሮሚያ ክልል ፕሬዝዳንት በግልጽ መነጋገር ካስፈለገ በህግም ጭምር መጠየቅ አለባቸው። ምክንያቱም እዛ አካባቢ ላይ ሰው የህግ የበላይነት ያሰፍንልኛል ብለው የሚኖሩ የማህበረሰብ ክፍሎች አሉ። በየጊዜው መግለጫ ያወጡና ፉከራ የፎከሩ መቀመጥ እኔ እንደ መንግስትም ሼም ነው። እውነት ለመናገር በህግ መጠየቅ ያለባቸው አካላት በህግ መጠየቅ አለባቸው። ትላንትና ማታ ምን ያየው ነበር? የሰላም ሚኒስትር ዴታ አቶ ታዬ ደንዳ ያወጡትን ሐሳብ እየተመለከትኩ ነበር። ከዚህ በኋላ እንደዚህ ያሉ መታገሶች የሚል ሐሳብ ያለው ሐሳቡን በኋላ ላይ አቀርብላችኋለሁ። አሁን እዛና እዚህ መጣላለፍ አይደለም ያስፈልገው። በህግ መጠየቅ ያለበት አካል በህግ መጠየቅ አለበት። ኦሮሚያ ላይ ያሉ አመራሮች ባንድም ይሁን በሌላ የጉዳይ መለከታቸዋል። ሁሉን ነገር ወደ ፌደራል እስከመቼ ነው የፌደራል መከላከያ እየገባ የክልሉን ደነትና ሰላም የሚያስጠብቀው? እስከመቼ ድረስ መጠየቅ ያስፈልጋል። ይሄን ከዚህ ጀርባ ያለው ማን ነው? እነማን ምን እየሰሩ ነው? ለዚህ ነው ህዝብ መንቃት አለበት ይያልን ያለ ነው። በዚህ ውስጥ የሚያተርፉ በጣም በርካታ የወንበር ጠመኞች አሉ፣ የስልጣን ጠመኞች አሉ። ለምንድን ነው ንጹሃን የሚያልቁት? በዚህ ምክንያት አሁን ህብረት ያስፈልጋል። አሁን አንድነት ያስፈልጋል። የሰሜኑ ጦርነት ታስታውስ ከነበረ ሰሜን ላይ በነበረው ጦርነት ውስጥ እያንዳንዱ የማህበረሰብ ክፍል ከኢትዮጵያ ጫፍ እስከ ጫፍ ድረስ በጣም በሚገርም መልኩ አንድነታችንን ያስመሰከርንበት ድልም ያደረግንበት ነው። አሁንም ልክ እንደዚህ አይነት ህብረት ያስፈልጋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳየኸው ፓርላማውንም ጨምሮ ፓርላማውን መግለጫ እያወጣ ነበረ። የህዝብ ተወካዮች ምክር ቤት ማለት ነው። እየፈረጠጠ ያለው ከአራት ቀን በፊት እኮ የኮሚኒኬሽን ሚኒስትሩ አቶ ለገሰ ቱሉ እዛ አካባቢ ላይ ያለውን ነገር ቃል በቃል ነው እንደው ማነሳል፣ ቃል በቃል ምን የሚል መግለጫ ሰጥተዋል መሰለ። በምዕራብ ኦሮሚያ የሚገኙ ወረዳዎች በጸጥታ ኃይል ቁጥጥር ስር መሆናቸውን መንግስት አስታወቀ ነው የሚለው። በቄለም ወለጋ፣ ምዕራብ ወለጋ፣ ሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል ቁጥጥር ስር ሙሉ በሙሉ መግባታቸውን መንግስት አስታወቀ ይላል ዜናው። ታዲያ ይህን ጥቃት ማን ፈጸመው? አየ፣ ከዚህ ጀርባ ያለውን በደንብ አድርጎ ማጥራት ያስፈልጋል። ለዚህ ነው እያንዳንዱ የማህበረሰብ ክፍል በንቃት አካባቢውን መጠበቅ መቻል አለበት፣ በንቃት። ይህን መግለጫ የሰጡት እንግዲህ ሰኔ 23 ለቢቢሲ የተሰጠ መግለጫ ነው፣ የኮሚኒኬሽን ሚኒስትሩ ማለት ነው። ሰው አሁን ማላዘን ትርጉም የለውም። ልብ በል፣ በኢትዮጵያ ህገ መንግስት ክፍል 4 ላይ የህገ መንግስታዊ ስርዓት አደጋ ላይ በመውደቁ የሚደረግ የጣልቃ ገብነት የሚል የተቀመጠ ሰፊ ማብራሪያ አለ። በአንድ የክልል መንግስት ተሳትፎ ወይንም እውቅና ህገ መንግስቱን ወይም ህገ መንግስታዊ ስርዓትን ባለማክበር የሚደረግ እንቅስቃሴ ወይም ድርጊት፣ በተለይም በትጥቅ የተደገፈ የአመፅ እንቅስቃሴ ማድረግ፣ ከሌላ ክልል ወይንም ከሌላ ክልል ብሔር ብሔረሰብ ወይም ህዝብ ጋር የተፈጠሩ ችግሮችን ሰላማዊ ባልሆነ መንገድ መፍታት፣ የፌዴራሉን ሰላምና ጸጥታ ማናጋት ወይም በዚህ አዋጅ ቁጥር 11 የተሰጠውን መመሪያ ዓላማ፣ ክብር፣ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንቅስቃሴ ወይም ድርጊት እንደሆነ ይቆጠራል ነው የሚለው። ይሄ በክፍል 4 በህገ መንግስታችን ላይ የተቀመጠ ነው። ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንቅስቃሴ ወይም ድርጊት እንደሆነ የሚቆጠር ተግባር ነው አሁን ወለጋ ላይ እየተፈጸመ ያለ። ስለዚህ በህገ መንግስቱን የደፈሩ አካሎች ደግሞ መጠየቅ መቻል አለባቸው፣ ክልሉን የሚያስተዳድሩ አካላቶች። እንደዚህ እያላዘንን መግለጫ እያወጣን አዝኛለሁ አዝኝልሃለሁ እያልክ እያለቀስክ የምትኖርበት ጊዜ አይደለም መሆን ያለበት አሁን።
መንግስት እርምጃ እየወሰድኩ ነው ብሏል ይበል ያስብላል። እኛም የራሳችንን ድርሻ ግን መወጣት መቻል አለብን። በየአካባቢው ያለ ማህበረሰብ ክፍል አንድነቱን ማጠናከር መቻል አለበት። ከዚህ በላይ ሊመጣ የሚችል ምንም ነገር የለም። አንተ ቤት እስኪመጣ መጠበቅ የለብን። በነገራችን ላይ ትክክል፣ እያንዳንዱ ነገር እዛ ቦታ ላይ የተገደለው አማራ ነው በለው፣ ትግሬ ነው በለው፣ ወላይታ ነው በለው፣ ምንም ነው ሰው ነው፣ በቃ የተገደለው ሰው ነው በሚል እንስማማ። ትክክል። አንድም ነፍስ ግን መጥፋት የለበትም። እንዲህ ባሉ ሽብርተኛ በላቸው ሸኔ በላቸው ስም አውጣላቸው አንተሱ፣ በማንኛውም ሁኔታ ውስጥ ግን ሰው መሞት የለበትም። እንዴ ልጆቻችን ምንድን ነው የሚሰሙት? ምን አይነት ታሪክ ነው የሚኖረን? እኛ የመገዳደል ታሪክ እየጻፍ እንኖራለን በየቀኑ። ከዚህ በፊት እኮ በዓመት አንዴ ነበር የምሰማው፣ አሁን ዴይ ቱ ዴይ ነው የምሰማው። አእምሯችን ራሱ ቆሸሸ፣ ስብናችን ራሱ ላሸቃው። ሶ እንደዚህ እያሉ እያወሩ ብቻ መቀመጥ መፍትሄ አይደለም። ሁሉም ሰው የራሱን ጠጠር መጣል መቻል አለበት። ሰላም ያስፈልገናል። እያንዳንዱ እንቅስቃሴ ከሰላማችን ጋር ይያያዛል። የኑሮ ውድነቱ፣ አሁን ያለው የምታየው የውጭ ጣልቃ ገብነቱ ማላከክ አይደለም። አሁን የሚያስፈልገው ችግሩን ተቀብሎ ለችግሩ እልባት መስጠት ያስፈልጋል። የማያዳግም እርምጃ እንወስዳለን ብለዋል ፕራይም ሚኒስትሩ። የማያዳግም እርምጃ ወስደው ማየት እንፈልጋለን። ማየት ነው የምንፈልገው። ለዚህ ደግሞ ከጎናቸው መሆናችንን እኛም ማረጋገጥ መቻል አለብን። በነገራችን ላይ ወደዳችሁም ጠላችሁም ከብልጽግና ጎን መሆን ምንም አማራጭ የለንም። አሁን ይህም በግልጽ መናገር ያስፈልጋል። ከብልጽግና ጎን መሆን ማለት ከመንግስት ጎን መሆን መቻል ማለት ነው። ለምሳሌ ነዳጅ የደበቁ ሰዎች ነበሯል ሰሞኑን። ነዳጅ ሲደበቅ በአብይ ነው የደበቁት? በአብይ ነው? በብልጽግና ነው የደበቁት? በህዝብ ነው። ሱካር የሚደብቁ ሰዎች በአብይ ነው የሚደብቁት? አይደለም። በእኔና በአንተ እኮ ነው። የገፈቱ ቀማሽ እኔ እናንተ ነን። አንተ ምን እያረክ ነው ጥያቄው። ምን እየሰራን ነው እኛ? ሰላማችንን ለሚያደፈሩ ሰዎች ቤታችንን እያከራየን፣ ሰላማችን ለሚያደፈሩ ሰዎች ቀለሃ እያቀበልን፣ ጥይት እያቀበልን፣ መረጃ እያቀበልን ያለን ሰዎች አይደለም ያለ ነው? አንተ ቤት እስኪመጣ ነው ወይ እንደዚህ አይነት ችግር የምትጠብቀው? በጣም ቆም ብሎ ማሰብ ያስፈልጋል። በዚህ ጉዳይ ላይ አንድ አይደለም ደጋግመን መነጋገር መቻል አለብን። ሚዲያዎች፣ የሚዲያ ባለሙያዎች፣ ትልልቅ የምንላቸው ሰዎች፣ በተለይ በህዝብ ዘንድ ተቀባይነት አለን የምትሉ ሰዎች ባካችሁ ለሀገር ሰላም የሚሆን ሀሳብ አቃብሉ። ለሀገር ሰላም የሚሆን ሀሳብ ወደ ጠረጴዛ ዙሪያ አምጡ። እንዲህ ካለው ድርጊት ሰው ራሱን ማራቅ መቻል አለበት። አሁን አገሩን መጠበቅ መቻል አለበት። ከመንግስት ጎን መቆም መቻል አለበት። መንግስትን ማገዝ መቻል አለበት። አንዳንድ ሰዎች ጥያቄ ያነሳሉ፣ መንግስት አለ ወይ ይላሉ። አዎ አለ። እኔ እናንተ የመረጥነው መንግስት አለ። ሁሉም ህዝብ የመረጠው መንግስት አለ። ወደድክም ጠላህ አምስት ዓመት የመምራት ስልጣን ሰጥተኸዋል። ትክክል። ልታነሳበት አትችልም። ሰው ጥያቄው መምጣት ያለበት መንግስት በአግባቡ እየመራን ነው ወይስ አይደለም የሚለው ጥያቄ ነው መምጣት ያለበት። ለዚህ ደግሞ አብረህ ከጎኑ መሆን አለበት። ቢኮዝ በጣም በርካታ ነገሮች ወጥረው ይዘውናል። የውስጥ ጠላቶቻችን እጅግ በርካታ ናቸው። ቅድም ከመግባቴ በፊት ከእኛ በፊት አንድ ፕሮግራም ነበር አይደል? ያልተሄደበት በጣም ቆንጆ ሀሳብ እያነሱ ነበር። እኔ ፕሮፌሰር ብርሃኑ ነጋ ምን ደነካቸው ባላቅም፣ ይሄ ነው ዘመናዊ ቅኝ ግዛት የሚባለው። ባይዘዌ እዚህ መምህር አላጣን፣ የተማረ ሰው አላጣን፣ ሊያውም ለእንግሊዝኛ ቋንቋ ከውጭ አመጣለሁ ብሎ የትምህርት ጥራትን ያስጠብቃል። የእንግሊዝኛ ቋንቋ ቱልስ ነው እኮ ቱልስ ነው፣ ሌላ ምንም አይደለም እኮ። ኦሮምኛ ቋንቋ እንደመማር በለው፣ ዓለም አቀፍ ቋንቋ ነው፣ አው ቋንቋ ነው፣ ከዛ የተለየ ሚና የለውም። በዚህ ደረጃ የትምህርትን ጥራት ሊያስጠብቅ የሚችል የእንግሊዝኛ ቋንቋ ተማሪዎች መምህራኖችን ከውጭ እናስገባለን ብሎ የሚያስወራና ጋዜጣዊ መግለጫ ጋጋታ የሚያመጣል። ይሄ ነው ቅኝ ግዛት ማለት። ከዚህ ቀደም ለምንድን ነው እንግሊዞች የወጡት? ለምንድን ነው እንግሊዞች የወጡት? ከዚህ ፈረንሳዮች ለምንድን ነው የወጡት? ይሄንን መንገር መነገርም ካለበት እንደዚህ በሹክሹክቱ አይደለም፣ አምጥተው አይደለም ሊያሳዩ ነው የሚገባው። አወያይተው ነው ሊያመጡ የሚገባው፣ ነግረውን ነው ሊያመጡ የሚገባው። በተደጋጋሚ የሚነሱ ነገሮች አገር ላይ
ችግር የሚፈጥሩ ነገሮችን እያዳበርክ ትመጣና ከዛ ህዝቡ መናገር የማይችልበት ደረጃ ላይ ታደርሰዋል። እኔ ሊያፍሩ ይገባል እኮ እንደዚህ አይነት ሐሳብ ሲያመጡ። ይሄ ንቀት ነው፣ የህዝብ ንቀት ነው። ባይዘው እንግሊዝኛ ቋንቋ ቱልስ ነው፣ ሌላ ምንም ሚና የለውም ለኔ እስከሚገባኝ ጊዜ ድረስ። ዓለም አቀፍ ቋንቋ ነው። አዎ በቋንቋ ብዛት ቢሆን እኮ ቻይንኛ ነበር ልንማር የሚገባንኝ። በጣም ሰፊ ምክንያቱም ቋንቋ እኔ ከቱልስ በላይ አንድ ሰው የቋንቋ ቅድምም እንደውም አንድ ሌክቸር እየሰማሁ ነበረ እና ቋንቋ ይሄ ቋንቋና ሳይኮሎጂ ስነ ልቦና ያላቸው ውቅር ማለት አንድ ሰው ሞሽኑን ማለት ስሜቱን ተውቱን ሀሳቡን የሚያስብበት መንገድ ነው። ቋንቋ ብዙ ነገር አለው። ምክንያቱም ቋንቋ ማንን ውስጥ ያለውን የማንነት የመገለጫ አንዱ ወይ ነው፣ አንዱ ቱልስ ነው። አይ ግን ከውጭ ያስመጣል ወይ ነው? ቆይ አያስመጣም። ገብተዋል። ይሄ ሲሆን ግን ምናልባት እሳቸው ያላሰቡበት መንገድ አላበሳጨሁም። ቋንቋ ስናደርግ በዛ ቋንቋ ውስጥ የሌሎች አስተሳሰብ ተገዢ የምንሆንበትን መንገድስ አይተውታል የሚለውን ነው። ምክንያቱም አንተ ቋንቋ ስታመጣ በዛ ቋንቋ ውስጥ የሚመጣ አስተሳሰብ አለ ማለት ቋንቋ በራሱ በቋንቋዎች የተለያየ ቋንቋ ስታስብ የአስተሳሰብ ዳይሜንሽን በጣም ሰፊ ነው የሚሆነው። ብዙ ነገሮችን የመረዳት አቅም፣ አካባቢን የመረዳት አቅም ሰፊ ነው የሚሆነው። በአንድ ቋንቋ ስትገደብና አምስት አራት ወይም ከዛ በላይ ቋንቋ የሚችል ሰው ያለው ኮሚኒኬሽኑ ራሱ ተግባቦቱ ራሱ ከአንድ ቋንቋ ከሚችለው ሰው ላይ የበለጠ ነው የሚሆነው። በቋንቋ ውስጥ ግን ስናጥኞቹ እንደሚናገሩት ቋንቋ ውስጥ አስተሳሰብህ ጭምር ያለበት ነገር ነው፣ አመለካከትህ ጭምር ያለበት ነገር ነው። ስለዚህ አሁን መቃ እንደውም ኢትኒካል እዚህ ጋር ቢሄቪየር የሚለው ነገር ላይ ምን ይላሉ እንያዘው ይሄ ኢምፔሪያሊስት አስተሳሰብ አለ። ዓለምን አንድ አይነት አስተሳሰብ የማድረግ በይምን አንዱ ወይ ምንድን ነው ቋንቋውን ቱልስ አድርገው። አየ በቋንቋ ስታስብ ብዙ ነገር አለውና እሱን ነገር ሳስበውበታል የሚለውን ነገር አዎ። አይ እንትን ነው እኔ ምንድን ነው መሰል ለምንድን ነው እንደዚህ ሪቴት ሆኜ የተናገርኩት? እንግዲህ ብዙ ነገር አይተዋል፣ ብዙ ነገር ያውቃሉ ብዬ አስባለሁ እዛም አካባቢ ያሉ ሰዎች። ግን ከውጭ የሚያስመጣ እኛ እዚህ የስራ እድል ለስንቱ እንፍጠር እያልን እየተጨነቅን ነው። ገና ከውጭ መምህራን ልታመጣ የምችልበትን አቅም እዚህ ያሉትን ማብቃት እኮ ነው። በጣም የሚገራርሙ መምህራኖች አሉ። ቋንቋ ለማስተማር አትመጥንም እያለህ ነው እኮ በሌላ ቋንቋ፣ ሌላ እኮ አይደለም። ቋንቋ ለማስተማር አትመጥንም እያለህ ነው። አይተህ ከሆነ እኔ ሁልጊዜ በጣም የምናደድበትን ነገር ልንገርህ። እኛ ሀገር ውስጥ የሕክምና ተቋም ክፈት አንተ ስትከፍት መጀመሪያ ቴሌቪዥን ላይ የሚያሳይ ማስታወቂያ ምንድን ነው? ነጭ ነው ያሳያ፣ ነጭ ያሳያል። አትችልም እያለህ ነው። ሚዲያዎቻችን ይሄን ማስታወቂያ እየሰሩ ነው። ትምህርት ቤት ክፈት አንተ፣ ዩኒቨርሲቲ ክፈት፣ ከንትን በመጡ መምህራን እናስተምራለን ምናምን ይልሃል። አትችልም እያለህ ነው በሌላ ቋንቋ። ሾርኔው እንደዛ ነው ለእኔ የሚገባኝ። እንግሊዝኛ ቋንቋ የሚያስተምርን መምህር አመጣለሁ። ሌሎች በነገራችን ላይ ሌላ ቢል አይገርመኝም ነበር። የእውነት ነው የምልህ እኮ ሌላ ከቴክኖሎጂ ጋር የተያዙ አዎ፣ ኋላ ቅርነን ከቴክኖሎጂ ጋር የተያዙ ትምህርቶች የሚያስተምሩ መምህራኖች ይመጣሉ ቢባል ምንም አይገርመኝም። በቴክኖሎጂ ኋላ ቅር መሆናችን ለቋንቋ ከውጭ መምህር ታመጣለን? ኧረ ሼም ነው። ኤኒዌይስ ግን እንደዚህ ያሉ ነገሮች እየተደራረቡ መምጣት ቅድም ያነሳናቸው ሀሳቦች አሉ። እንደዚህ ያሉ በቅኝ ግዛት እንድንገዛ የሚያደርጉን አመለካከታችን እንዲቀየር አገራችን ሶስት መሰረታዊ ነገሮች አሉ። ይኸውልህ አሁን ላይ አገሩን የሚወድ ለሀገሩ በህብረት የሚቆም ለሀገሩ ጥቅምና ህልውና የሚያስብ ትውልድ ያስፈልጋል። አሁን ያጣነው ይህን ነው። ኢትዮጵያ የድሀ ሀብታም ናት ይላሉ። ብዙ ሀብታለን ጉራ ምንጎርርበት ግን እኛ መተራረድ ላይ ነው ያለ ነው፣ መገዳደል ላይ ነው ያለ ነው። በዚህ በኩል ስለ መበልጸግ የሚያወራ አካል አለ አይደለ? አለ። ስለ መበልጸግ፣ ስለ ማደግ፣ ስለ ስኬት፣ ስለ ራዕይ የሚያወራ አካል አለ። በዚህ በኩል ደግሞ ሰው አስተኝቶ የሚያርድ የሚያቃጥል፣ አዘግዝቆ የሚገድል ደግሞ ግሩፕ አለ። ይሄን እንዴት እናስታርቀው? ይሄ ድርጊታችን እየከፋ ከመምጣቱ ጋር በተያዘ ከብልጽግናው ይልቅ መገዳደሉ ከቨር እያደረገ ነው። አሁን ዴይ ቱ ዴይ ዜና እየሰማን ነው። ዴይ ቱ ዴይ እንደዚህ ያሉ መረጃዎች እያየን ነው።
አሁንም ይከተላል ድርጊቱ። ለዚህ ድርጊት ተባባሪ መሆን አይተበቅብን ነው። ይሄን ድርጊት የሚያስቡ ሰዎች አሁንም መዲናችን አዲስ አበባ ላይ አንድ ወደ በኋላ ላይ አለ ተደውልኛል ስልክ ወደዚህ ወደ ገላና አካባቢ አንድ ትምርት ቤት ላይ የመዝሙር አለ የብራይ መዝሙር አለ ባንዲራ ሲሰቀ የኦሮምኛ መዝሙርም ይኖራሉ ይኑ ተባለ ኦኬ ይኑ ተብሎ ተጀመረ ማለት አዳሪ ትምርት ቤት ነው ትምርት ቤቱ እዛ ትምርት ቤት ላይ መምራዎች አሉ እንግዲህ ልብ በል እነማን ምን አስተዋጽኦ ያበረክታሉ የሚለውን በደንብ አድርገ እንድታይ ነው መነግር ለእንደዚህ ያሉ ድርጊቶች እነማን ምን ያበረክታሉ ያ ትምርት ቤት ርሰ መምር አለው የትምርት ቢሮ አለ ተማሪዎች አሉ አዳሪ ትምርት ቤት ነው ከትላንት በስቲያ እኔ ነኝ ያለ የድንጋይ መወራወር ነበር መፈነካከት ነበር በተማሪዎች መካከል በአዳሪ ተማሪዎች መካከል ወንድማማቾች ማለት ነው ቋዳሪ ትምርት ቤት ትክክል በጣም ባዳሪ ትምርት ቤት ውስጥ በድንጋይ መፈነካከት ነበር መምህራኖች መቆጣጠር ስላቃታቸው ፖሊስ ነው ገብቶ ያስቆመው ድርጊቱን ልብ በል ምን እየተፈጠረ እየመጣ እንደሆነ ትምርት ቢሮ ጋር እንደውላለን በኋላ ላይ አዘላለም ሚሉንን እንሰማለን መምህራን ጋር እንደውላለን ምን ተፈጠረ ብለን እንጠይቃለን እንዲህ ያሉ ድርጊቶችን ዝም ይያላችሁ ነው የማህበረሰብ ክፍሎች ወይ እንዲህ ያሉ ጸያፍ ድርጊቶች ሲፈጸሙ መነጋገር ያስፈልጋል። ለትውልዱ ምን እየሰጠው ነው? ምን እያቀበልከው ነው? ተማሪ ዛሬ የኔ መዝሙር አልተዘመረም ብሎ ድንጋይ እየተወራወረ የኔ ባንዲራ አልተሰቀለም ብሎ ድንጋይ እየተወራወረ ከመጣ ምን እያቀበልከው ነው? አሳይመንቱ ጋር ነው ያለው? ወላጆች ትላንትና ነግረናል አይደል? ወላጆች ሆይ ለልጆቻችሁ ኃላፊነት አለባችሁ የት እንደሚውሉ ምን ያደረጉ እንደሆነ እናንተ መርዝ ያቀበላችሁ ከሆነ መነጋገር ያስፈልጋል ከዚህ ሀገር ውጪ ሌላ ሀገር የለንም ያለችን እቺ ኢትዮጵያ ናት እቺ ኢትዮጵያ ሀብቷ የሚበቃ ለኛ ብቻ ሳይሆን ለባዕድ ለጎረቤት ጭምር የሚበቃ ሀብት ያላት ሀገር ናት ነገር ግን ሀብቷ መጠቀም የማይችል በሐሜት በተንኮል በመቀኝነት የተጠናወተው የማህበረሰብ ክፍል ቁጥሩ እየበለጠ መጣ። የእምነት ተቋማቶች ስራዎቻቸውን አቆሙ። ስለዚህ አሁን ምንድነው የሆነ የሚመጣው? መገዳደል ማለት ነው። መገዳደል መገዳደል። ኦኬ ታየደንዳ ካነሳው ሐሳብ መካከል አንዱ ልንገር። ኦኬ ተገዳደልን ማንን ነው የምትመሩት ከዚህ በኋላ ታዲያ ባለ ስልጣኖቹ ያለ እሱም ባለ ስልጣን ነው አይደል ሊያውም የሰላም የሰላም ማንን ነው የምትመሩት ኦኬ ሰውን ጨረሳችሁ ገላችሁ እሺ ከዛስ እኛ መንግስት መስራት ያለበትን ስራ ይስራ የሰላም ማስጠበቁን ስራ ይስራ እናግዘው ከጎኑ እንሁን አማራጭ የለንም ምንም አማራጭ የለንም በዚህ ሰዓት መንግስትን ከማገዝ ውጪ ለኔ የሚታየኝ አማራጭ እንግዲህ ያንድ ለይማን አርጋው ሰደው በቃ ያንድ ለይማን የተናገረው ብለው ሰደው ግን መንግስትን ከማገዝ ውጪ ሌላ አማራጭ አለን መስሎ አይሰማኝም because እንደዚህ ያሉ ድርጊቶችን በሮቻችን ለመዝጋት ምን ይችላልባቸው በጣም በርካታ መንገዶች ቢኖሩ አንደኛው መንገድ ከመንግስት ጎን መሆን አንድነትን ማጠናከር በዚህ ሰዓት የተጠናከረ አንድነት ጠቅላይ ሚኒስትሩን ብለዋል አንድነት ያስፈልገናል ጽናት ያስፈልገናል ከጽናት በኋላ ብርሃን አለ ነው ለዚህ አስተዋጽኦ የሚያበረክቱ አካላቶችን ማጋለጥ ያስፈልጋል ትክክል አሳልፎ መስጠት ያስፈልጋልና የተከበራችሁ አርባጮች ይመለከተኛል ኢትዮጵያን እያደመጣችሁ ነው እንደዚህ ያሉ ድርጊቶች ልብ ይሰብራሉ ራይ ያላቸውን ሰዎች ራያቸውን ያደናቅፋሉ እዚህ ሀገር ላይ ኢንቨስት ማድረግ የሚፈልጉ ሰዎችን ተስፋ ያላቸው ሰዎችን ከውጭ የሚመጡ ሰዎችን ጭምር ያከስማሉ እንዴ ያሉ ኒውሶች በጣም ቶሎ ይገናሉ በጣም መጥፎ ነገር ሁሉ ጊዜ ይገናል ከዚህ ቀደምም سنገዳደል እኮ ነበር ምንም እኮ የተለየ ነገር እኮ አልነበረ ከዚህ ቀደምም እየተገዳደልን የመጣ ነው ያሁኑ ግን ባሰ ነው
አው እንቅድምም ብየዋለሁ አንተ ሙሌ ትሏል አረላ አቦ እንደሚሉት ትላል አረለ የነብርን ጭራ ያዙ ከያዙ ማይልቀቁ ይላል አንድ የልማትን መንገድ ጀምረናል አንድ ባለን ወንዝ ላይ የተሻለ ህይወት እንኑር ብለን በጋራ አብረን እንስራ ብለን ተነስተናል ለዛውም ያለማንም ርዳታ ያለማንም ብድር በራሳችን ባዋጣ ነው አባይን ላይ ህዳሴን የመሰለ ታላቅ ነገር እየሰራን ያለው ስለዚህ ዝም ብሎ ያይውሃል መሰለ አንተ ይወጣስ ከደነስ ተወጣስ እንዲያቸውን ይቆታታቸውን ማላይ ያራግፉ የት እንትን ይበሉ አንተ ነገ ሰው ልሁን ብለህ ስትነሳ ዝም ይሏል ስለዚህም ነው ነቃ እንበል ነው ሁሌ የሚሰጡን አንዴ እንቅፋት ከመጣ ሁለተኛ እንቅፋት ሲመጣ ያንተ ስተት ነው እንጂ እንቅፋቱ ስተት አይደለም ደጋግሞ እየሰሩት ያለው ይሄ ነው አሁን የዛሬ አመት ላይ በዘመኑ ክፍል ላይ እስከዛ ድረስ ተደረገና በዛ እናሸንፋለን ብሎ መጣ አሁን እዛ ጋር ያለው ኃይል ሚዛን ሲመለከቱት እንደማያሸንፉ ስላወቁ እዛ ጋር ምን ይሉልሃል ድርድሩን እንቢ ብሏል ቲፒኤልኤፍ ስለዚህ ጦርነት ሊያወጅ ነው ብለህ አንተ እዛ ስታስብ እዚህ ጋር ሰዎችን ይጨፈጭፉና ከዛ ሆብለ ተነሳና ዳውን በቃ አብይ ዳውን መንግስት ብትላለ ማለት ዳውን ብለህ ስትነሳ ከኋላ ያቀጣጥለው ዘይት እንት ነዳጅ ይዘውል ይመጣሉ የግብጽ ምንድነው ያሉት የግብጽ ምሁራኖች ያሉት በቃ ኤምባሲ ያስፈልገንም ኢትዮጵያ ውስጥ ባለው በውስጥ ጉዳያቸው ገብተን መፈትፈት ነው ይያሉን በአደባባይ እየነገሩን እኛ ግን ዲንገን ወራው እከሌ ከሌ እንላለን አሁን የጋራ ጣላታችን እንለይ የምንወቃቀስበትና የምንተቻችበት ለሁሉም ጊዜ ያለው እንደሚባለው ማለት ነው ጊዜ ያለው አሁን ግን ያሁላችን የሁለንተናችንን አንድ ላይ ሊያጠፉን ተነስተዋል ምን ሊያደርጉን እኛን ሰውን ሆነን እንነሳ ከደነት ለምን ያናዳቸው እስቲ በተለምዶ በባሌ ላይ የነበረው የርሻ ልማት ነው አይደለ 25 ሚሊዮን የስንዴ ምርት የተገኘበት ከስንዴ ምርት ራሷን ቻለች አረ ወደ ኢትዮጵያ ወደ ውጪ ኤክስፖርት ልታረግ ነው አይደለ ስለዚህ ስንዴያቸው ለዛውም እኮ በእንትኔ በምንድነው ማዘራው ተክለው እንኳን የበሰበሰውን ስንዴ እኮ ማለ ያራክፉ አያ አንተ ደሃ ከድህነት ልትወጣ ነው ከባርነት ልትወጣ ነው ስለዚህ ዝም ይለሚሏ ስለዚህ አሁን ወዲና ወዲ ከምንል በፊት የጋራ ጣላታችን ማን ነው ይሄን ችግር የሚፈጥረው ማን ነው ከእንደገና ለምሳሌ ነዳጅ ሰሞኑን አወኩን አይደለ ነዳጁን ደብቀው በየትኛውም ውስጥ ተሰክስገው ያሉ የዚህን አሰሳሰብ ይይዘው ያሉ ሰዎች አሉ ቆሻሻ አሰሳሰብ ያ ምንድነው እኔ ብቻ ልኖር እኔ ልበልጽግ ሌላው ለምን ደቻ አይበላም ለምን በርሱ ደም እርሱን በማቃጠል እኔ ደሰታለሁ የሱ እየተቃጠለ እኔ እሱን ሰዓት ሞቃለሁ ብሎ የሚያስቡ በጣም ከሰውነት የወረዱ እሳቤ ያላቸው በየትኛውም አቀደመም እምነት ተቋም ብለዋል ሃይማኖት ውስጥ በለው ኢኮኖሚ ውስጥ በለው መንግስት ራ ውስጥ በለው የትኛውም ቦታው ጸጥታ ዘርፍ ውስጥ በለው በእነዚህ ውስጥ ሁሉ ተሰክስገው ያሉ እነዚህ ነው በጋራ ቆመን ከመንግስት ጋራ በጋራ ቆመን እነዚህን ሰዎች ለመንግስት አቅም ሆነ ለመንግስት አቅም ምን ሆነም እንደ መንግስት ሁሉም ቦታ ሊደርስ ለማይችል ማህበረሰብ ነን ማህበረሰብ በሁሉም ስፍራ ስላለ በአካባቢያችን የሚሰራው ከኛ ውጭ አይደለም የኛንም ልጆች አታለው የኛን ባለፈው ጆጆ ብላለች አይደለ አንድ ትውልድ ተፈጥሯል ምን አይነት ማለት በጣም ጠንካራና ለሞራላቸው በጣም የተገዙ ወጣቶች ያሉትን ያክል ደግሞ በገንዘብ ተገዝተው በ500 ብርና በ1000 ብር በመናም ተገዝተው ሂድና ይሄንን ቦታ አቃጥል ሲባል ሄዶ የሚያቃጥል ነገ ሊጠቀምበት ያለውን ተቋም ሂድና አቃጥል ሲባል ሳይጸጸተው የሚያቃጥል ሄዶ መስታወት የሚሰባብር የሚጠቀምበትን የትራንስፖርት የሚያቃጥል ትውልድ ፈርቷል ይህንን ትውልድ ግን እንዴት ነው የምንገራው ስንል በጋራ እንቆምና ለሌሎች መጠቀሚያ ከመሆን አደነ ነው ከዛ በኋላ ግን አስተሳሰቡ ላይ መስራት መቻል አለብን አመለካከቱ መቀየር መቻል አለ የተሰራበት አንድ ትውልድ አለ ምንም ላንትና ማን አስተዋ የዘራ ነውና ያጨን ነው ብለዋል እኛ ሰው አይደለ ያ የገባበትን ዘር ያ የገባበትን ጽንፈኝነት የገባበትን ይሄ ዘረኝነት እሳቤውን የምናወጣበትና ሀገር እንደ ሰው እንደ ሀገር የሚባለውን ነገር አመለካከቱን የሚይዝበትን መንገድ እናመጣበት ጊዜ አለው ግን አሁን ሊያፈርሱን ምን ደርሷል ማለት ነው በጣም ተረባርበውብናል እኛ ደግሞ በጋራ አንድ ላይ ቆመን ሊያፈርሱ ያሉትን አሳፍረን ከዛ ያሉትን ዳግም ክፍተቶቻችን ዳግም በእኛ ውስጥ ገብተው ሊሰሩበት ያለውን ክፍተቶቻችን የምንዘጋበትን ደግሞ ፕላትፎርም አዘጋጅተን በዛ ወይ ምክንያቱም ሜዳውን ሳናዘጋጅ ሜዳው ላይ እንጫወት ማለት አይችልም አሁን አንዳንድ ፖለቲከኞች አንዳንድ እንትኖች ሜዳው ሳይዘጋጅ ነገር ሳይዘጋጅ እንዲህ ይሁን አይሆንም ሽግግር መንግስት የምትባሏ ነገር እርሱት አይክሳካም አይሆንም እኛ መርጠናል መንግስት ወደንም ጣላንም መንግስት እንደ መንግስት ይቀጥል ብለን ድምጽ ሰጥቷል ህዝቡም ድምጽ ሰጥቷል ይቀጥል እሺ አድማጭ አለን ሃሎ ጤና ይስጥልኝ ማሚ እንደምን አደርክ አለን አቤ እንዴት ነህ አለሁ ሰላም ነው ማሚ ሁሉ ሰላም ሁሉ መልካም አሽወይና ስር ከስር እንቅረፈው ብዬ ነው በሚነሱ ሐሳብ ላይ እሺ ቀደም በትምህርት ላይ ጥራትና በትምህርት ላይ
እያወዛገበ ነበረ። ምናልባት የዛሬ አራት ወር አምስት ወር ትምህርት ሚኒስቴር ራሱ አንድ መግለጫ ወጥቶ ነበረ። ከዛ ወይ አልደረሰም ያለው እሱ መግለጫ የመምህራን ጥራት፣ የተማሪ ጥራት፣ የትምህርት ጥራት በፐርሰንት አስቀምጦታል። ከዛ አንጻር ነው 85 ከመቶ መምህራኖች ብቁ አይደሉም ብለዋል። 65 ከመቶ ዩኒቨርሲቲ ተማሪ ማንበብ ብቻ ነው ብለዋል። 99 ከመቶ ትምህርት ይዘው ብቁ አይደሉም ብለዋል። አሁን ትልቁ ችግር እዚህ ጋር ከውጪ መምህር እናምጣ አይሆን ያለውን ችግር እንዴት እንቅረፍ ያዋጣኛል አስማማኛል። ደባ ከውጪ መጣ ማለት እንዳልከው ያልቻሉኛ ልጆች ብዙ ጦስ ያመጣል። እዚህ ውስጥ ያለውን ችግር እንዴት ነው የምንቀርፈው? መምህራኖች ብቁ አሉ፣ ለምንድን ነው ወደ መማር ማስተማር ውስጥ ያልመጡት? ለምንድን ነው? ተማሪ ላይ ችግር አለ ወይ? ተማሪ ላይ ይሰራ መጀመሪያው ተማሪ ለመሳት ጥሩ ስነ ምግባር ያላቸው አሉ። እቂት ጥሩ ያላቸው እንዳሉም በርከት ያሉ ስነ ምግባር ያላቸው ተማሪዎችም አሉ። በእነሱ ላይ እንስራ። ተማሪው አስተማሪዎቻችን ከየ አሁን ብዙ አስተማሪዎች እኮ ማስተሬታቸውን ዲግሪያቸውን ቁጭ አድርገው በቃ ማስተማር ያሉ እኮ አሉ። ምናቃቸው በየሰፈራችን ለምን ፊት የነበረው ተማሪው ስነ ምግባር አሁን ተማሪው ላይ ስነ ምግባር የለም? መምህራኖቻችን በዚህ በጣም እየሰለች ነው። በጣም ከዛ አንጻር ምን ተባለ 85 ከመቶ መምህር ብቁ አይደሉም ማለት ብቁ ያደረጋቸው ማን ተማሪ እንዳልከው ከውጭ ማምታት ሰው መፍትሄ የሚሆነው በዚህ ዙሪያ ላይ ፐርሰንቱ መናገርም አይደለም የሚዲያው ይወጡ እንዲህ መሆን አይደለም በላይ ያሉት አመራሮቻችን ወረድ ብለው የመስክ ስራ እየሰሩ እግሩን ቢያዩትና ቀጣ የተሻለ ለውጥ ቢመጣ ይሻላል ነው ምለው። እንደኔ በጣም ነው ማሰግናለሁ። ይሄው ይሄን ነገር ማውራት ትርጉም የለው። ጥሩ አመሰግናለሁ። ከዚህ አንጻር አመሰግናለሁ። መልካም ነገር። አሜን። ሰላማችሁ ይብዛ። አሜን። አንድ በ0910202020 ያለ የሚቀጥል ስልክ ድግሪ ያለው ሁሉ ቋንቋ ያውቃል ማለት አይደለም። በነገራችን ላይ ተከበርከ አድማጫችን ለቋንቋ ድግሪ አይሰጥም። በዛ መታረም አለበት። ፕሮፌሰር ብርሃኑ ትክክል ናቸው። ድግሪ በገንዘብ እየተገዛ የሚል ሐሳብ ሰጥቷል። ድግሪ በገንዘብ እንደሚገዛ አሁን አይደለም እኮ የተነገረው ቆይቷል። ድግሪ በገንዘብ እንደሚገዛ ግን ድግሪ ያለው ሁሉ እንግሊዝኛ ቋንቋ መናገር አለበት ይያልንም አይደል? እንግሊዝኛ ቋንቋ ቱልስ ነው። በቃ አንዳንድ መግባቢያ አርጋችሁ ሰዱት። ድግሪ የሌለው ሰው እንግሊዝኛ አይናገርም እንዴ? በደንብ እንዴ ይናገራል እኮ። እኔስ ግን እንግሊዝኛ ቋንቋ አሁንኛም ልጆቻችንንም ያሳሳተን ያለ ነው። እንግሊዝኛ ቋንቋ የሚናገር ልጅ ካለ ፈረንጆቹ ተኝተዋል እንዴ ብለን የምትገባ ወደ ቤት? ጣና ላይ ያሉት የቱሪስት ማዳረሻዎች ላይ ያሉት እኮ አስጎብኚዎቻችን አርሶ አደሮቹ ራሳቸው ታዲያስ በጣም ፐርፌክት አንድ ቋንቋ አይደለም የሚናገሩት። ፈረንሳይኛ ይናገራሉ፣ ጣሊያንኛ ይናገራሉ። ላሊበላ ቋንቋ መግባቢያ ነው። ከዛ ደግሞ ሳይንስና ምርምር እንድታደርግበት አንድ ሊጠቅም የሚችል ቱልስ ነው ብለው ሰደው። ችግሩ ምንድን ነው መሰለ? ከውጭ እናመጣለንና አገር ውስጥ ያለው እናበለጽጋለን ይለያያሉ። አጼ ቴድሮስ ታስታውሳለህ? የዚህ ሴፓስቶፖል ሚስትሩና የሚሰሩትን አምጡልን እንጂ መሳሪያውን አትስጡን ነው። የሚሰሩትን እዚህ ያሉትን ማበልጸግ እየቻልን እዚህ ያሉትን ማስተማር እየቻልን ከውጭ እናመጣለን ብሎ እንደዚህ ዘብነን ብሎ መነጋገር ደግሞ ያማክሩን እንደዚህ ያለው ጉዳይ ሲኖር። አድማጭ አለ። ሄሎ ሄሎ ተናስተልኝ አብሬስተልን እንዴት አረፈዳችሁ? አለን አለን በለጠ ከወረታ። እሺ እንዴት አረፈዳችሁን? ሰላም ናችሁ? ሁሉ ሰላም ሁሉ ሰላም። ሁለት ደቂቃ አለ፣ ሐሳብን ቀጥል። እሺ አመሰግናለሁ። በመጀመሪያ በተጨፈጨፉት ንጻ ላይ ይሄም እንዳንድ ኢትዮጵያዊ ህመም ተሰምቶኛል። በመጀመሪያ ስለ ቋንቋ አንድ ነገር ልበል። ያው እንግሊዘኛ ቋንቋ መጠቀም ስትሉት እንደነበረው መጥፎ የለውም። የውጭን አመተን የኛን መጣል የለብንም፣ እኛን መፈልጸግ አለብን፣ የውጭንም ማወቅ አለብን፣ ሁለቱንም ማስኬድ አለብን ነው እንጂ የውጭ ያምጣ የሀገር ውስጥ እንትን ይበል አይደለም። አሁን ችግራችን እኛ የውጭን ስናመጣ የሀገር ውስጣችን እንዳንጠል ነው ችግሩ። እና ሁለቱን ሚዛናዊ በሆነ መንገድ ብንጠቀምበት ነው።
ትናንት በተደረገው ባሸባሪው ቡድን የተደረገው ጭፍጨፋ ጠቅላይ ሚኒስትሩም ያወጡት መግለጫ አሁን እኔ የሚገርመኝ ማለት በጋራ ለምንድን ነው የማንከላከለው ይህን አሸባሪ እየተባለ ዛሬ ይባላል እና ሁሉም ማህበረሰባችን ሸኔን በጋራ ሆኖ ማስበርገግ መግደል ማባረር ይቻላል። ምክንያቱም ያን የታጠቀ ህዋት እንዴት አድርገን በህሉና ዘመቻው እንዴት አድርገን እንትን እንዳልነው አልገባኝም። እና የኦሮሚያ ክልላዊ መንግስት ማለት ከአቅሙ በላይ ከሆነ ለምንድን ነው የፌዴራል መንግስት ጣልቃ ገብቶ በዛ አካባቢ የሚኖሩ አሸባሪዎችን ለምንድን አላስወገደም? እስካሁን ድረስ ለምንድን እነሱ እንትን አላለም? አሁንስ ለምንድን ነው ከአቅም በላይ ነው ብሎ የፌዴራል መንግስት ጣልቃ ገብቶ ይህን ነገር የማያደርገው ነው? ማህበረሰብ አሁንም እየተጨፈጨፈ ነው፣ እያለቀ ነው፣ አሁንም እየሞቱ ናቸው፣ አሁንም ድረሱልን እያሉ ነው፣ እያየን ነው በተለያየ አጋጣሚ። እና ለምንድን ነው ትኩረት የማይደረገው? ምንድን ነው የሰው ነፍስ እንደዚህ ቀላል ነው ወይ? ዋጋ ያስከፍላን ሀገራችንን። በእውነቱ ሀገራችን ወደ አንድነት አያመጣም። ምክንያቱም አንዱ እየሞተ አንዱ መኖር ስለማይችል እዚህ ላይ በትኩረት መሰራት አለበት። መንግስት በትኩረት መስራት አለበት። ሰው ውስጥ ያሉ አመራሮችን መጠየቅ አለባቸው፣ እጃቸው ስላለበት። ይህ ምንም ጥያቄ የለውም። ጥሩ ፍትህ አሁንም ያስፈልገናል። በጣም አመሰግናለሁ። ማለት በጣም ነው የምናመሰግነው። ተባረክ። ሌላ አድማጭ አለን። እሺ፣ ሄሎ ሄሎ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ማሜ ሰላም ነው? አለን አለን። ሳሚ እንዴት ነህ? ሰላም ሁሉ አለን አለን። አልሐምዱሊላህ። አሬ የምለው ማሜ ሀሳብ አንድ ሁለት ሀሳብ ነው የምሰጠው ማለት ነው። እሺ፣ ትልቁ ነገር ምንድን ነው ከተባለ ችግሩ ሰው ጋር ያለውና መሬት ያለው ነገር ተለያይቷል። ለምን ካልከኝ ሰው ይቀጣልኝ፣ ይወሰንልኝ፣ ይሄ ነገር ህግ ይያዝልኝ ይላል፣ ግን ተፈጻሚነት የለውም። አሁን ችግሩ ይሄ ነው። ወዲያው አይሆንም ነው መሆን አለበት ነው። መንግስት ወዲያውኑ ውሳኔ ሰጥቶ ውሳኔዎችን ማስተላለፍ አለበት ለህዝብ። ይሄ ቢስተካከል አንድ። ሌላው ደግሞ ከትንሹ ጀምሮ ማስተማር፣ ልክ እንደናንተ ማስተማር ቢቻል ማስተማር። ትልቁ ነገር አንድ ሰው እያሉ አንድ የአራት አመት ልጅ ስጠኝና ኢንጂነር ላድርግልህ፣ ፕሮፌሰር ላድርግልህ፣ ምን ላድርግልህ፣ ወይ ቆራጭ ላድርግልህ አሉ አሉ። ማለት ምንድን ነው የፈለግከውን ነገር ማድረግ ይችላል። አሁን የተበላሸው ትውልድ ማስተካከል የሚቻለው በማስተማር እኔ እንደማምነው ማለት ነው። ሌላው ደግሞ ምንድን ነው ካልከኝ፣ ለምሳሌ እኛ ሀገር ልብስም የተለያዩ ነገሮች ሁሉም ነገሮች እናመርታለን። አናመርትምን? እናመርታለን። ማይመጣው ነገር የለም። ለምሳሌ ከሙሪስ ከተለያዩ ነገሮች እዚሁ አምርተን መጠቀም የምንችላቸው ነገሮች ይመጣል ከውጭ። ግን ከኛው የሄደ ነው ወደዚህ ይመጣል። እዛ ሲመጣ ብራንድ ነው፣ እዚህ ስንጠቀምበት ደግሞ ምንድን ነው እርካሽ ነው። ለምን? የኛ ስለሆነ ማለት ነው። ሌላው በብራንድ የሚሰራ ለዚህ አይቀርብም። በብራንድ ማይሰሩ ነገሮች ደግሞ ዝም ብሎ ለካነካ የሚደረጉ ደግሞ ለዚህ ይቀርባል። ለምን? እየተገደልክ ነው ማለት ነው። ማለት ይሄ ልብስ አሁን የሚሸጡ ልብሶች ሀገር ውስጥ ተብለው በጣም የወረዱ ናቸው። እኛው ሀገር የሚሰሩ ደግሞ ብራንዶች ደግሞ አሉ። ገብቶሃል? ስለዚህ ለሀገራችን ምርት መጠቀምን ራሳችን ከፍ ማድረግ አለብን። ለምንድን ነው ተገዥ የምንሆነው? ነው ሁሉም ነገር ከውጭ ሁሉም ነገር ከውጭ ኮፒ ለምን እናደርጋለን? የለን እንደ ብዙ የምናደርጋቸው ነገሮች አሉ። ሌላው ደግሞ ሰርቪስ መስተካከል አለበት። ማህበረሰቡ ላይ ሰርቪስ መስተካከል አለ። የሆነ ነገር ትፈልጋለህ ቶሎ ማለ አሁን በደቂቃዎች መጨረስ እየቻለ አይጨርስልም። ለምን? ተጉላል ተዘጋጅተ አማረህ እንድትሄድ እና ደግሞ እንድታማርር ይደረጋል። ይሄ ሰርቪስ መስተካከል አለበት። ትልቁ ነገር ሰርቪስ ነው። ለምን? አንድ ሰው ደሞዝ ይከፈለዋል። ሁሉም ነገር እስካለው ድረስ ስራውን አውቆ መስራት አለበት። ካልሰራ እንደ ማንኛውም ሰው ተጠያቂ መሆን መቻል አለበት። ይሄ የለም። ልጠይቀው ስትመጣ አይጠየቅም ይልሃል። ጥሩ ሀሳብ እናከብራለን። በጣም እናመሰግናለን። እሺ፣ ሹክረን። አንድ አድማጭ እናስገባና ተጠያቂነት ይስፈንላለን። የአቶ ታዬ ደንዳን ሀሳብ አድማጭ አለን። ሀሎ አለ። ማምዬ እንደምን አለሽ? ወለተ አለ። ወለተ ነኝ። ሳምዬ ሰላም ነው? ሰላም ነው። ወለተ እንዴት ነሽ? አለ። ሁለት ደቂቃ አለሽ? በሁለት ደቂቃ ሀሳብሽን። ኧረ እኔ ላጥ በዚህ ይዝለቅ ደስ ይላል። እሺ። ማለት እኔ አሁን ማለት ነው በኦሮሚያ ክልል ፕሬዚዳንት ማለት ነው ማለት እዛ ጋር ክልል ተብሎ እንትን ሲባል እኮ ህዝቡን ሊያድኑ ነው። የራሱ ክልል የተሰጠው እኮ ህዝቡን ሊያድን ህዝቡን ሊጠብቅ ነው አይደለ? ግን ፌዴራል መንግስት ላይ ማጠቆም የለበትም። ፌዴራል መንግስት ላይ ያግዘኝ ምናምን ማለት መተጋገዙ ጥሩ ነው፣ ግን
እነሱ ከዛ ጋር እየተጨፈጨፈ ያለው ነገር ማስተካከል አይችሉም? ምን ለምንድን ነው ማስተካከሉት? ለምን ህብረተሰቡ እንደዚህ እንደዚህ መረር የለቀቀ ነገር ሲደርስበት ለምንድን ነው ማስተካከሉ? ራሳቸውንስ እንትን የማይፈትሹት? ራሳቸው መፈተሽ አለባቸው። ካልሆነላቸው ደግሞ ስልጣናቸው ለቀ ወደ ሌላ መሄድ አለባቸው። እንደ ዶክተር አብይ ቢሆንም አኮ እንኳን ሰው ቀርቶኮ ዛሬ ትግኝ ሁሉ እንዲበቅልልን አገራችን እንድትለማ ያረገ ነው እንኳን ሰውን ማለት ነው። ግን ከታች አሉ ሸሚዛቸውን ሳይቀይሩ ያሉ ሰዎች ይልቀቁልንና አገራችን ሰላም ትሁን። ሌላው ይሄ ከውጪ መጣል ጧትም ብያለሁ፣ ከውጪ መጣል የተባለው መምር ከዚህስ ማሰልጠን አይቻልም ወይ? እዚህስ ማጎልበት አይቻልም ወይ? ይሄን ማረጋቀቱን ሳለ ሁሉን ነገር ወደ ውጪ ይያልነ ያንን ወንበር ያዝነው የውጪ ሰው ለማስገባት ነው። አገር ውስጥ ስንት ምሁራን አሉን ነው። አመሰግናለሁ ማሚዬ። በጣም ነው እናመሰግነው። ተባረክ። በነገራችን ላይ እዚህ ላይ አንድ ሐሳብ ልስጥህና የሳቾን ሐሳብ እቀጥላለሁ። አንድ ነጭ ከውጭ ስታመጣ ባህሉን አንተ ላይ ነው የሚያስቀምጠው። በጣም አደገኛ የሚባለው ነገር ማለት ነው። ያ ነጭ የሱ የኖረበትን ባህል አንተ ላይ ያሰርጻል። ምክንያቱም ልጅ አይደል የምታስተምረው? ስለዚህ አንተ ላይ ያሰርጻል። ግን ከዚህ ያሉ መምህራኖችን ውጪ እንዳሉ መምህራኖች አሁን የካሪኩለም ችግር ዶክትሪን ምናምን አይደለም እኮ ጉዳዩ የመጣው እሱ ካለ እሱንም በደንብ አድርጎ የተብላላ ሐሳብ መኖር መቻል አለበት ለማለት ነው። የባህልም ሌሎችም ወረራዎች ከመምጣታቸው በፊት በእጅ አዙር በቅኝ ከመገዛታችን በፊት መጮ ስላለብን ነው። በዚህ ጉዳይ ላይ ጠዋት ወዳጆቼ ሐሳቡን ስላነሱት ነው። ተጠያቂነት ይስፈን የሚል ሐሳብ የአቶ ታዬ ደንደዓ ያስቀመጡት ሐሳብ አለ። ምን ይላል መሰለ? ንጹሐን ዜጎች በግፍ ሲገደሉ የሁሉም ጤነኛ ሰው ልብ ያዝናል። ያዘነ ሐዘኑን መግለጹ አግባብ ይሆናል። እኛ ደግሞ እንደ መንግሥት የዜጎችን ደህንነት ማስከበር ትንሹ ኃላፊነት ይመስለኛል። ሰላምና ጸጥታ ከሰፈነ ሌላው ሕዝብ ራሱ ይሠራዋል። ነገር ግን የዜጎች ሞት በየቀኑ ይሰማል። ግንቢ ላይ የተፈጸመው አስነዋሪ ጭፍጨፋ ሳንረሳ ሌላ ጭፍጨፋ በቄለም ተደግሟል። በነገራችን ላይ ጥፋቱ የማን ነው? ጠያቂና ተጠያቂ ሊኖር ግድ ይላል። ተጠያቂነት ባለመኖሩ አንድ ችግር መቶ ጊዜ ይደጋገማል። በእርግጥ ላለፉት 3 ዓመታት ኦሮሚያ ላይ የጸጥታ ችግር ገኗል። ከመቼውም ጊዜ በላይ የሕዝቦችን እጅግ የከፋ መከራ አይቷል። እውነታውን መናገር ሥልጣን ፈላጊ ያስብላል። እውነት ለመደፍጠጥ የሥልጣን ልብ ወለድ ተጽፎ ወደ ላይ ይተረካል። ለመሆኑ ሕዝብ በሌለበት ምድር ሥልጣን ለምን ይጠቅማል? አሁን ተጠያቂነትን በማስፈን እንቆቅልሹን መፍታት የሁሉና ጉዳይ ይሆናል። ከዚህ ካለፈ አደጋው ከቁጥጥር ይወጣል ብለው ያስቀምጣሉ። የተከበሩ አቶ ታዬ ደንደዓ በዚህ ወቅት ወዲያው ሊተገበርና ሊለወጥ የሚችል ወይንም ለውጥ ሊያመጣ የሚችል የመፍትሄ ሐሳብ ማቅረብ ከሁሉም የመንግሥት ባለሥልጣናት የሚጠበቅ ነው። ትክክል። ሰው ችግሩ ስር ሰዶ ከባድ ደረጃ ላይ መድረሱን ማወቅና የዘገየ ቢሆንም የእርምት እርምጃ መውሰድ የመንግስት ኃላፊነት ነው። በዚህ ሂደት ውስጥ እንግዲህ አቶ ታዬ ደንደዓ ልብ በል የሰላምና ጸጥታ ከሰፈነ ሌላው ህዝብ ይጨርሳል፣ ራሱን ይሰራዋል። ነገር ግን የዜጎች ሞት በየቀኑ እየተስተዋለ ነው። ሊያውም ዘግናኝ በሚባል ደረጃ ማለት ነው። አሰቃቂ ሊባል በሚችል ደረጃ ግንቢ ላይ ሲደረግ የነበረው ቄለም ወለጋ ላይ ተፈጸመ። ደግሞ ይቀጥላል። የበርካታ ዓመታት ኤክስፒሪየንስ ያላቸው አካላቶች ናቸው ይሄን ድርጊት የሚፈጽሙት። የጭካኔ ማለት ነው ባይዘው፣ ይሄ ሌላ ነገር ኤክስፒሪየንስ አይደል፣ የጭካኔ ኤክስፒሪየንስ ያላቸው ሰዎች ናቸው። ጉንዳን እኮ ድንገት ረግጠህ ጉንዳን ድንገት ጨፍልቀህ
ትደነግጣለህ እኮ ቤት ውስጥ ያለ በረሮ ወይንም ሸራሪት ሸራሪት ስትገል እንኳን ትደነግጣለህ እኮ እንኳን አረ ሰውም ያክል ነገር ማለት ነው። ይሄ ደግሞ ከሰውነት ውጪ የሆኑ ሰዎች ቤተሰብ የሌላቸው ልጅ የሌላቸው ሰው የማያውቁ የአውሬነት ባህሪ የተጠናወታቸው አካላት ካልሆኑ በስተቀር ሰው እንዴት ሰው ላይ እጁን ያነሳል? ሰው እንዴት ሰው ላይ ገጀራ ያነሳል? ሶ ምንድን ያሉት ተጠያቂነት ባለመኖሩ አንድ ችግር 100 ጊዜ ይደገማል ራሱን ይደጋግማል። ለዚህ ነው መግቢያችን ላይ ኦሮሚያ ክልል ያሉ አመራሮች ባንድም ይሁን በሌላ የዚህ ችግር ተጠያቂ ናቸው ከደሙ ነፃ ነኝ ማለት አይቻለም። ወይ ችግሩ ላይ ያሉበት ወይ ደግሞ እያዩ ዝም ብለዋል። የክልሉን ህዝብ ደነትና ሰላም ማስጠበቅ የክልሉ ስልጣን ነው። ህገ መንግስትም አለው እኮ ባይዘው ወይ አለው ቀድም ነግሬያለሁ። ህገ መንግስቱን እንደ መናድ ይቆጠራል እንደ ያሉ ድርጊቶች ሲፈጸሙ ካየ ስለዚህ እንደዚህ ያሉ ግለሰቦች መጠየቅ መቻል አለባቸው። እንደዚህ ያሉ አድርባ ያልሆኑ ባለስልጣኖች ያስፈልጉናል። ፖዚቲቭሊ ነው ያየሁት ነው ሐሳቡን። አዎ ትክክል ነው። ዋናነትም ይሄንንም ደግሞ ፎከስ አድርገው የሚሰሩ አካላትም ደግሞ ምንድነው መንግስት የለም ብለም መንግስት ቀደም እንደተባለው ዋናው ተግባሩና አላማው የጸጥታና የደህንነትን የማህበረሰብ ጸጥታና ደህንነት ማስከበር ነው ህልውናውን ማስከበር ነው። ለዚህ እነዚህ አይነት ነገር ሲከሰቱ ምን ይላል ፍርሃት እንዲነክስ መንግስት የለም ብለ እንድትል ከዛ በኋላ በራስህ እርምጃ እንድትወስድ ይያልክ መጨረሻ ላይ ተበላልተ እንድታልቅ ታርጌቱ እስከከ የሚጀምረውም የሚጨርሰውም ይሄ ሐሳብ እንዲተገበር ነው። ስለዚህ አሁን የመንግስት አካላት ጋር ያሉት በመንግስት ወንበር ላይ ያሉት አካላት ይሄ አልገባቸውም ወይ ሌላ ነገር ነው ገብቷቸዋል ወይ ለምን አልተፈጸመም ነው። ምክንያቱም ለነሱም ህልውና ለነሱም ተጠያቂነት ወደ ኋላ የማያስብል ነው። ምክንያቱም ህዝብ ሰጥቷቸዋል ምሩኝ ብሏቸው ካርዱን ሰጥቷቸዋል በቃ። ስለዚህ ምሩኝ ካለ ደግሞ ቀደም እንዳልከው ነው አይ አቅም የለንም ካሉ ደግሞ የተሻለውን ሰው ደግሞ ያለውን አካል ከስር ያለው አካል የተሻለ አቅምና ውቀት ያለው ሰው ደግሞ መምራት የሚችል ሰው ደግሞ ወደሱ መምጣት መቻል አለበት። አለበለዚያ ግን ይሄን መንግስትና ህዝብን የሚያለያይ በመንግስትና በህዝብ መካከል የሚከፍት ትልቅ ፍርሃት እንዲፈጠር ከዛም በኋላ ከፍርሃቱ በኋላ ሰው የየራሱ ምላሽ ይሰጣል ከዛ እርስ በርስ ተላለቃለ እነሱ እንደሚያስቡት ሌላ ዓለማት ላይ እንደሚያደርጉት ምንድነው አንተና አጥፍተው ከዛ በኋላ በሆነ ሰዓት ላይ ቀደም እንዳልከው ነው በብዙ ነገር ላይ ባህሪ ያደርጉና ሀገር የምትለው ነገር ሰው የምትባለው ራሱ ሰውነት ራሱ ጥያቄ ውስጥ ይገባል ማለት ነው። ስለዚህ ከመንግስት አካላት ያላችሁ ይሄ የእናንተ የቤት ስራ ነው። ይሄ የእናንተ ትልቁ ስራችሁ ነው። አዎ ደግሞ ከመጓደን መውጣት መቻል አለባችሁ። ከእንደገና ደግሞ ከሆነ ቦክስ ውስጥ ውጡ በቃ። እንደ መንግስት አሁን ችግሩ የኛ ሀገር አስተሳሰብ ታውቃለህ አይደል? ያስተሳሰቡ በጣም የተሰራው ይሄ ያለው ቆሻሻ በሆነ ቦክስ ውስጥ ነው የምታስበው። ከሆነ አንዳንዶቹ ምን ይላሉ መሰለታሜ አሁን ለምሳሌ አቶ ተየደ እንዳ ተጠያቂነት ተስፈን የሚለውን ማህበራዊ ሚዲያ ላይ ሰው ሲያጋሩ ያየው ነበርና እንደዚህ ያሉ ሐሳቦች አቶ ሽመልስን አታክ ለማድረግ የተጻፈ አድርገው የሚያስሙ ሰዎች አሉ። እውነት እነዚህ ሰዎች በዚህ መጠላለፍ ውስጥ ካሉ ራሳቸውን ሊያርሙ ይገባል። ግን እኛ ሁልጊዜም እንደምንለው የግለሰቦች የመቧደኛ መሳሪያ መሆን የለብንም። ግለሰቦች የራሳቸውን ስልጣን ለማቆየት የስልጣን ጥማቸውን ለማርካት ከምቾት ዞን ላለመውጣት ከቤታቸው ላለመውረድ መንግስት ከሰጣቸው ቤት ላለመውጣት ሰው ማረድ አይደለም ሌላም ነገር ሊያርጉ ይችላሉ። ሰው መግደል አይደለም ሌላ ነገር ሊያርጉ ይችላሉ። ህዝብ ሆይ ቆም ብለህ አስብ ንቃ ነው ይያልን ያለ ነው። የነሱ መሳሪያቱን ነው ይያልን ያለ ነው። ከቻልክ መንግስትን አግዝ ደግፍ ካልቻልክ ዝም በል በቃ። እንደዛ ነው መሆን ያለበት። ከቻልክ መንግስትን ማገዝ ነው መደገፍ ነው የሚያስፈልገው። ካልቻልክ ግን የሌቦች ተባባሪ አትሁን ዝም በል። ማህበራዊ ሚዲያው ላይ ላይክ እና ሼር ለማግኘት ያልተገባ ሐሳብ በዜጎች መጨፍጨፍ ምክንያት የሚያተርፉ ሰዎች አሉ። ለዛ ነው እኮ የሚጨፈጭፉት ሌላ ነገር ስላላቸው አይደለም ወይንም ደግሞ ሰው የመግደል ጥማቸውን ለመቁረጥ አይደለም ይሄን እያደረጉ ያሉት። በዚህ ውስጥ የሚያተርፉ አካላቶች ስላሉ ነው። በየጊዜው ግን ደም እያፈሰሱ መኖር ኦሮሚያ እንደ ክልል
እንዲጠላ ኢንቨስተሮች ወደዛ ክልል እንዳይመጡ የኦሮሚያ ክልል ላይ ሰው በሰላም አይኖርም እዛ ክልል ላይ አማራ በሰላም አይኖርም የሚል ትርክት ለመፍጠር እዛ ክልል ላይ ጉራጌ በሰላም አይኖርም የሚል ትርክት ለመፍጠር እየተደረገ ያለ ጥረት አለ። አዎ ማህበረሰቡንም ደግሞ ከሌላ ማህበረሰብ ለማጋጨት በቃ አንተ ስታስበው ከዛ አካባቢ ነኝ ብለህ ስታስብ በቃ አንተን እንደ ሰው በላ እንደ አውሬ አድርጎ የመቁጠር እንዲ ያ ኢሜጅ እንዲመጣ ነው ትልቁም ስራው ይሄ ነው። ይሄ ሲሆን አይ እኛ ደግሞ ነቃ እንበል አይ ሁሉ ጊዜ ነቃ ማለት የሚያስፈልገው ለዚህ ነው። የካችግሩ ጀርባ ምንድነው እነማን ናቸው ለምንድን ይሄ ችግር ተፈጠረ እንጂ ሆ ብለህ የምትወጣ ከሆነ ይሄ ነገር ተከስቷል እነሱም የሚፈልጉት ይሄ ነው በቀደዱት ቦይ ትገባለህ ከዛ በኋላ እንደፈለጉ ይመሩሃል ማለት ነው። ስለዚህ እንግዲህ ማስተዋል የሚጠይቃል። የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እያደመጣችሁ ነው ስልኩን ሞከ አገራችን ውስጥ የእውነት ለመናገር እንደዚህ ያሉ ድርጊቶች ስንሰማ ልባችን ያዝናል እንታመማለን። ማታኔ እናንተ ካወራን በኋላ ትክክለኛነቱን ለማረጋገጥ ማህበራዊ ሚዲያን ስለማናምን ትክክለኛነቱን ለማረጋገጥ የተለያዩ አካላቶች ጋር ደውዬ ነበርና ትክክለኛ መሆኑን ካረጋገጥኩ በኋላ እንደ አንድ ኢትዮጵያዊ እንደ ሰው ወገን እንዳለው ትላንትና ያነሳን ነበር ለነዚህ ወገኖች መدرس አለብን ይላል። ሌላ ደግሞ እንደዚህ አይነት ልብ የሚሰብር ነገር ተሰማል። አሁን ያጣ ነው በጣም ብዙ ሰው ጸሎት ያረጋል አይደል? ቤተክርስቲያን ይሄዳል መስጊድ ይሄዳል ቸርች ይሄዳል ምን ጸሎት ያረጋል አይደል? ያረጋል። አው ግን ጸሎቱ ፍታው አይደለም ማለት ነው። እንዴት እንዴት ፍታው አይደለም ጸሎቱ? ጸሎቱ ፍታው ከሆነ እኛ ባደረግነው ጸሎት በረከት ነበር እንጂ መርገምት አይመጣም ነበር። ስለዚህ ነፍስህን መፈተሽ መቻል አለብህ። ሁሌ ምን ነው ነገር አለ ትላንትናም ብለናል እኮ አንተ በሆነ ነገር የሚያንቀጠቀጥ ከሆነ ከባድ ነው። አየ እዚህ ጋር ፍታው ይብለህ የሆነ ነገር ሲሰማ ደግሞ ቫይብሬት አርጎ ሾክ የሚያደርግ ከሆነ ችግር አለብህ። አሁን ባለው ድርጊት ግን ፍራውን ራሱ ፈጣሪ ምምረው ይመስለኛል እንደገና ደግሞ ሚቀናም ይመስለኛል። የምሬን ነው ብለህ በጣም የተረገመ ነው አይደል ፈርዖን አይደል? በጣም አው ግን መስክር ሲሰጥለት ሰምቻለሁና አሁን በሚደረገው ድርጊት ነው እየነገርኩ ያለሁት። አሁን እየሆነ ያለው አገራችን ላይ እየሆነ ያለው ድርጊት በጣም አረመኔ የምትላቸውን እነ ሂትለርን ራሱ የሚያስቀና ይመስለኛል። ቆም ብሎ ማሰብ የሚያስፈልገው ህዝብ የዚህ ተባባሪ መሆን መቻል የለበትም። እያንዳንዱ ጠጠር ጣይ መሆን መቻል አለበት። ለምን ለሰላም ለምን ለአብሮነት? ኢትዮጵያ ከምን ጊዜውም በላይ አሁን አንድነታችንን የምትፈልግበት ጊዜ ነው። ለምን ይመስልሃል ስለ ሰላም መዘመር ሲጀምር ስለ ሰላም ስለ አንድነት ስለ አብሮነት መዘመር ይዘምሩ የነበሩ ሰዎች ዓለም ላይ ጠፍተዋል። እነ ማይክል ጃክሰንን ወሰዳቸው እነ ማርክስ ጋርቬን ወሰድ እነ ማይክል ጃክሰንን ወሰዳቸው እነ ማልኮም ኤክስን ወሰዳቸው ዓለም ላይ ያሉ ትልልቅ የሚባሉ ሰዎችን ወሰድ። ሰው እነዚህ ሰዎች ሰላም ፍቅር አብሮነት ማለት ሲጀምሩ አያስፈልጉም ተብለው ይወገዳሉ። ሁሉም የተገደሉ ናቸው በነገራችን ላይ በተፈጥሮ ሞት አይደለም የሞቱት በሰው ሰራሽ ሞት ነው የሞቱት። መማር አለብህ መንቃት አለብህ። የዓለም ፖለቲክስ እንደምታስበው አይደለም እኛ እንደምናስበው አይደለም። የኢትዮጵያ ህዝብ አሁን መሰረታዊ ችግር ናቸው ተብሎ መለየት ያለባቸው የመጀመሪያው ነገር መተጋገዛችን እየጠፋ ነው። ታስታውስ ከነበረ በደርግ ዘመነ መንግስት ከመንግስቱ ኃይለ ማርያም ጋር ያኮረፈ ሁሉ ለሀገሩ ግን ዘብ ይቆማል አይደል? አዎ ልክ ነው። መንግስቱ ኃይለ ማርያምን ላይወድ ላይደግፍ ይችላል በሰዓቱ የነበረው ስርዓትን ላይደግፍ ይችላል። ነገር ግን በሀገር ጉዳይ ላይ በዚያ አድባሬ ጉዳይ ላይ ግን ዳር ቆሞ የተመለከተ ኢትዮጵያ አልነበረም። ለምን? ሀገር ወዳድ ህዝብ ነበር። አገር ወዳድነታችን ተነስተዋል። አገር ወዳድነት ደግሞ ሲነሳ መተጋገዝ ይጠፋል።
አንድነት ይጣፋል። መስዋዕትነት አታውቅም። መስዋዕትነት መከፈል ያስፈልጋል። ለሰላም መስዋዕትነት ያስፈልጋል። ለአብሮነት መስዋዕትነት ያስፈልጋል። ለመተጋገዝ መስዋዕትነት ያስፈልጋል። ለኢትዮጵያ ከፍታ መስዋዕትነት ያስፈልጋል። መስዋዕትነት ሲባል የግድ ሄደ ተሰዋ ይያልኩ አይደለም። በብዙ መልኩ መስዋዕትነት ያስፈልጋል። የጊዜ የጉልበት የሀብት መስዋዕትነት ያስፈልጋል። ትክክል። ያኮረፉ በደርግ ዘመን ያኮረፉ ሰዎች ዚያድ ባሪን አንቀጥቀጠው ግን መልሰዋል። ጀግና ስለነበሩ አገር ይወዱ ስለነበረ ላለፉት 27 አመታት አገር ጠል የሆነ ዜጋ እንዲፈራ ተደርጓል። በትምርት ፖሊሲያችን በሌሎችም በብዙ ነገሮቻችን ስለ ሀገር ሳይሆን ስለ ግል ነፍስ እኔ ብለህ እንድትቆም ነው የተደረከው። መንደርተኛ ጎጠኛ ዘረኛ እንድትሆን ነው የተደረከው። ስለዚህ አሁን ይሄንን ጊዜ አይታል። አሁን እስቲ ሶሪ የሚላ በሻ ነገርኝ እስቲ ይቅርታ የሚላ በሻ ላጠፋው ጥፋት የለም። ትራንስፖርት ላይ እንኳን አይተከውን ይል ደካሞች ትልልቅ ሰዎች ምናምን ይያሉ ተገፈታትረን ነው በትንሹ እንኳን የምትለው ነገር ማለት ዘሎ የሚገባው ማለት ነው። በቃ ሁሉንም እኔ ብቻ እንጂ ስለ ትልቅ ሰው ማክበር እነዚህ ሞራል የሚባሉት ሴቶቻችን የነበሩት ነገሮች በጣም በተለይ ከተማ ላይ ሰለጠነ የሚባለው አካባቢ ላይ ያለው ነገር በጣም እጅግ ወርዷል። ይሄም ደግሞ ምክንያቱም ትልቅ ሞራልህ የተገነባ ማህበረሰብ አስተሳሰብ የላቃ ከሆነ የመጠየቅ አቅም ይኖራል። ቶሎ ድንጋይ ያነሳም፣ ቶሎ ቢላ ያነሳም፣ ቶሎ ካራ ያነሳም። እርምጃ ለመውሰድ ለምንድን ነው ይህን የማደርገው? ምክንያታዊ ነው። በእውቀት ላይ የተመሰረተ ነው። ስለዚህ እውቀትህም በምን ሆኗል? ቅድም እንዳልከው ነው፣ በትምህርቱ ስርዓቱ ተመታል፣ በሆነ ነገር ላይ ተመታል። በብዙ ተወጣጥረህ አገር አልሚ ሳትሆን ይቺ ሀገር ምን ዋጋ አላት ብለህ የውጭ ተስፈኛ ትሆናለህ። አገር ውስጥ ከመሰረተህ ላብን ደምን አፍስሰህ አገር ላይ ከመገንባት ይልቅ አውር ሻርክ ቢበላ ይሻለኛል ብለህ ትወጣለህ። አገር ተማረ፣ ቅድም እንደተባለው ሰርቪስ ላይ ቢሮክራሲው ላይ ተማረህ እንድትወጣ፣ አገር እንደሌለ አድርገህ እንድትወጣ ይሄ የተሰራ ነው። ስለዚህ አሁን ይሄ የተሰራው ስራ እንዳለ ሳንዘነጋ ግን ይህን ነገር በአንድና በአንድ ሌሊት ጀንበር የሚመጣ የሚቀየር ሳይሆን በጊዜ ሂደት ነው። ታዲያ ግን አሁን እንደ ሀገር ቅድምም ደጋግመን እንዳልነው እንደ ሀገር የመጣብን ትልቅ የህልውና ፈተና አለ። ያም ደግሞ እንልማ፣ እንድጋ፣ እንደግ፣ ወደ ተሻለ ነገር እንምጣ፣ እንደ ሰው እንኑር እያልን ስናስብ ምን ሆነ ማለት ነው? ይሄ አስተሳሰብ ያላቸውና በዚህ አስተሳሰብ ውስጥ የተዋቀሩት ደግሞ በጣም ለዚህ ምቹ የሆኑትን ደግሞ እነዛ አካላት ደግሞ ምን አድርገዋል? በገንዘብም በምንም ደግፈው። ችግሩ የቱ ጋር ያለ ግን ይመስላል ታሜ? በሁለቱም በኩል በውጭም በእኛ ውስጥም በማህበረሰብ ውስጥም ጭምር። ማህበረሰቡም ደግሞ ምን ሆናል? ለምሳሌ ሰሞኑን በተደረገው ነዳጅ መደበቅ ውስጥ ትላንት ዴቭም እንዳለን አይተሃል አደለ? ሁለቴ አንዴ ቀርቶ ሄደው እንኳን ለሌሎች ይድረስ ሳይሆን ድጋሚ መጥቶ አሁንም እሱም መቅዳት ለሌላው እስቲ እኔ ደርሶኛል ለሌላው ላካፍል የሚል ማህበረሰብ ውስጥም ባለፈው ማንስተናል ከዳርሴ ጋር እንትን ተወደደ ሲባል ሄደ ገንዘብ ስላለኝ እንዳለ አግበስብሰ ከሱፐር ማርኬት ከመደርደሪያው ላይ ከሱቅ ያለውን ነገር አግበስብሰ ማከማቸት፣ ይሄ ከማህበረሰቡ ይጀምራል ማለት ነው። ከፖለቲከኞቹ ብቻም ሳይሆን ማህበረሰቡም ለዚህ ነገር ምቹ ሆኗል። ይህንንም ለዚህ ነው ቅድም ያነሳውልህ ሀሳብ ይኸውልህ፣ አሁን ኢትዮጵያ ውስጥ ችግር ሆነው የመጡ የዘመናት ናቸው። ባይዘው በአንድ ጊዜ የሚቀረፉ አይደሉም። እኛ ያው መረጃ መስጠት፣ መቀስቀስ፣ ማንቃት ነው የእኛ ሚና። ትክክል። ከዛ ለተግባራዊነቱ ተግባር ውስጥ የገቡ ሰዎችን በእኛ ፕሮግራም ምክንያት በህይወታቸው ውስጥ ለውጥ ያመጡ አካላትን እንዲያዩ ማድረግ ነው፣ ማሳየት ነው የእኛ ሚና። አይተሃል፣ መለስ ላጠፋው ጥፋት ወይንም ደግሞ ቲፒኤልኤፍ ላጠፋው ጥፋት የትግራይ ህዝብን በሙሉ ተጠያቂ ታደርጋለህ። ሸሚዝ ስትቀይር ይናደድብሃል እኮ የሚያቅ ሰው። ሸሚዝ ስትቀይር፣ መኪና ስትገዛ፣ ምን ነው ተንጨረጨርክ፣ ምን ነው እንደዚህ ሆንክ ብለው የሚሉ ማለት ነው። የምቀኝነት አባዜ፣ የምቀኝነት ፖለቲካ፣ ተቃዋሚ ተፎካካሪ የፖለቲካ ፓርቲ ውስጥ የነበሩ ሰዎች ስልጣን ተሰጣቸው በዶክተር አብይ ዘመን። ብዙዎቹ አብረዋቸው የነበሩ ስልጣን አልተሰጣቸውም። ከመሀል እንግዲህ ሰሌክት የተደረጉ ናቸው ወይ ደግሞ ፓርቲው አሳልፎ የሰጣቸው ናቸው። ሌሎቹ ይንጨረጨሩ ነበረ። ቢያውቁ ፓርቲያቸውን አይደል ሊወከለላቸው ነበረ። የመብት ትግል ያደርጋል አይደል? እዛ ውስጥ ቢገባ አይደለም? እንደዛ ነው አይደል ሳቢው መሆን የነበረበት? ግን እኔ ብሎ ቆሟላ። የውሸት ነበረ ኢትዮጵያ የሚለው ኤቭሪበዲ አስመሳይ ነው። ኤቭሪበዲ የውሸት ነው። ፍትሐዊ አይደለም። ፍትሐዊ ስትሆን ይኸውልህ፣ ያጣነው ነገር ፍትህ ነው። ፍትሐዊ ስላልሆን ቅንብ ብያለሁ። ጸሎታችን ፍትሐዊ አይደለም፣ አኗኗራችን ፍትሐዊ አይደለም። ፍትሐዊ ስትሆን ያለህን ታካፍላለህ።
ለሌለው ታጋራለህ። ማግበስበስ አይደለም። ስልጣንም ቢኖር ታጋራለህ። ሀብትም ቢኖር ታጋራለህ። ጊዜ ቢኖር ታጋራለህ። ፍትሃዊ ሆኑ መሪዎች እኮ ነበሩን። ነቢያቶች በመድር የተላኩት ፍትህ ለማስፈን ነው። ሌላ ምንም ሚሽን አልነበራቸው። መጽሐፍ ቅዱስንም ቁርአንንም አንብ። The only thing ቢነግር ስለ ፍትህ ነው። ፈጣሪ አዳምና ሔዋንን ከፈጠረ በኋላ ምድር ላይ ስለ ፍትህ ነው የሚያወራው። ለምን ሚዛንን ፈጠረ ነው የሚለው። ሚዛን የምን መለኪያ ነው? የፍትህ መለኪያ ነው። አድማጫለን። እሺ ሄሎ ሄሎ ማሜ። አቤት ማሜ። እንደምን አለሽ? እናቴ ሁሉ ሰላም? እንኳን ደህና መጣህ። እንኳን ደህና ቆይሽ። ሁሉ ሰላም? ሁሉ ሰላም። አሽወይና ያው ይቅርታ ግን ትንሽ አቆየንሽ። ለአበል ነው ወይስ ለስልጣና ነው? አይ አይ አይደለም፣ ለአበል አይደለም። አበል ቢሆን ነግሬሽ የለ እንዴ? አበል ቢሆን ስለሚሆን አዎ፣ ብዙ ጊዜ አንተም ትላልህና ያበል ቢሆን አንሄድም ነበር። ውስጣቸውን ፈትሻል አጥጣሪዎቹን? አይ በደንብ በደንብ። የህዝብን ባጠባቂ ተቋም ነው የጠራው። የህዝብን ባጠባቂ ተቋም ለራሱም ገንዘብ የለው። አዎ ለራሱ ገንዘብ ያለው አይደለም። ገና ያሁን የህዝብን እንባ ቀርቶ የራሱንም እንባ ላበሰ እኛም ብለናል እንደዛና አሁን ግን ጥርስ እንዲያወጣ ያደረግነው ነው። አይ ጥሩ ነው ጥሩ ነው። ማማሜ ወይ ያው እንግዲህ ተላላኪ የሚያደርገን ድህነታችን ነው። አውሮፓውያንና አሜሪካን ያለፈው ስርዓት ይመቻቸው ስለነበረ ተፋፍሎ እንዲህ በታትመናል። ለራሳቸው በሚያመች ሁኔታ ዶክተር አብይ በተከፈለ በተበላሸ ማህበረሰብ ውስጥ ነው የመጡት። እንዲህም ሆነው የልማት ስራ በቃ ዓለምን ያስደመመ ነገር ይሰራ ነበረ። አንድ ነገር ለነገር መፈልገው ባለፈው ሰሜን ላይ ጦርነት በነበረ ጊዜ እሳቸው የስንዴ ማሳ ሲጎበኙ ሰው እዛ ይደማል እዛ ይሞታል እሱ የስንዴ ማሳ ባለ ራእይ መሪ እኮ ቀድሞ ይታየዋል። ምክንያቱም ሊመጣ ያለው ነገር በርቀት ስለሚያይ። እኔ በጣም ነው የማዝነው በእውነት በዚህ ዘመን መሪ በመሆናቸው። እግዚአብሔር ግን አዋቂ ነው። እቺ ምድር ሊያሻገር ነው እንግዲህ ፈቃዱ የሱ ነው። አንደኛ ጠላቶቻችን ለማንንትናችን ለምንጠቃበት ምንድነው? አንድ አድዋችን፣ ሁለት አባያችን፣ ሶስት በፊት ብንበታተንም የውጭ ጠላቶች ሲመጡ ቀፎ እንደተነካን ሆ ብለን የምንወጣው አንድነታችንና ፍቅራችን ያሳሰባቸው ዛሬ ፈረንጆችን የገዛ ብር እንኳን እኛ ድሆች ቀርቶ የሀገር ውስጥ ተላላኪዎችን እንትን ብሎ አሁን የምንሰማው ትላንትም ቄለም የሰማ ነው የሚያም ጉዳይ ነው። ስለ ግንቢው አልቅሰን ሳንጨርስ እንደዛ ድሮ እኮ ወላጆቻችን ማሜ ስለ ሀገር ሰው ሞቶ መርዶ ሊያረዱ ሱነቶቻችን ምን ያህል እንደሚጨነቁ እንደሚጠበቡ፣ ዛሬ ግን ሞት በቃ የዕለት የዕለት እንትናችን ሆነ። እየሰማኸኝ ነው? አዎ እየሰማሁ ነው ማርቲ። የዕለት የዕለት እንትናችን ሆነ፣ ቁጥር ሆነ በቃ። አሁን ይሄንን ምንድን ነው ማድረግ ያለብን? አንድ በመሆን ከመንግስት ጎን በመቆም አንድነታችንን አጠንክረን እቺን ሀገር ማሻገር ነው ያለብን። እኛ እኮ አስረጃ አያስፈልግም። ሶሪያውያን ትላንትና ኢትዮጵያን ተቆም የሚያስፈሩ ሶሪያውያን ዛሬ በእኛ ጎዳናዎች ላይ ሲለምኑ እያየን። እርግጥ ኢትዮጵያ እንደ ሶሪያም አትሆንም፣ እንደ ሊቢያም አትሆንም፣ እንደ አፍጋኒስታንም አትሆንም። የሚጠብቃት አምላክ አለ። ስለዚህ ተላላኪዎችና ባንዳዎች የእናት ጡት ነካሾች ቆም ብለው እንዲያስቡና ወደ ልቦናቸው እንዲመለሱ እንሻገራለን። ምንም የጨለማው ብርታት ቢኖርም እንሻገራለን። በጣም ነው የማመሰግነው። ትሻገራለች ማሜ። አሜን አሜን አሜን። ተባረክ። ታንክ ዩ። እሺ ማርቲ አንድ ነገር አስታወሰችኝ ታውቃለህ? የቱርክ መፈንቅለ መንግስትን ታስታውሰዋለህ? የመቼው ቱርክ ጣይብ ኤርዶጋን ላይ የነበረ መፈንቅለ መንግስት ነበረ። አድማጭ አለን። እሺ ሄሎ የደጀቴ ሰላም ናችሁ? እንደምን አላችሁ? ሰለሞን አለን። እግዚአብሔር ይመስገን። እንግዲህ እየሰማሁ ነበርና ጥሩ ውይይት ተነስቷልና አንድ በተሰጠችው ደቂቃ አንድ ልበልና ሉጣ ብዬ ነው። እሺ እሺ። እንግዲህ ያው ጠዋት ታሜ ቅድም መጀመሪያ ከተናገረው ላይ በጣም የምትላማበት ነገር ህዝብ ከመንግስት ጋር በአንድነት መቆም አሁን ሰዓቱ እንደሆነ ግልጽ ነው። አንድ መቆም በሁሉ ነገር ከመንግስት ጋር መቆም ይገባናል እና ይሄ ትክክል ነው። አሁን ሰዓቱ ነው እና ምን አሁን ቅድም አቶ ታዬ ደንዳ ጻፉ በተባሉ ላይ ተጠያቂነት፣ በተለይ ደግሞ ተጠያቂነት ኃላፊነትን መውሰድ ነው እና አሁን በኦሮሚያ ክልል መንግስት
አራት አመት ሙሉ ምርጫ በፊትና ከምርጫ በኋላ የነበሩ አመራሮች አሉ። ከምርጫ በፊት የነበሩ አመራሮች ናቸው ከምርጫ በኋላ የሚከተሉትና በዛው ሁኔታ ውስጥ የነበሩ አመራሮች ምንም አይነት ኃላፊነት ተጠያቂነትም ያለበት ወሰዱ አይመስለኝም። እኔ እንዴት አድርገው እንደሚተኙ እንዴት አድርገው ምግብ እንደሚበሉ አይገባኝም። ምክንያቱም በዛም በፊት የነበረው ህዝብ ሲያቅ የነበሩ አመራሮች አሁንም ሲናው አሉ እና እንደዚህ አይነት ኃላፊነት የመውሰድ ራስ ኃላፊነት ቢያንስ ሪዛይን እንኳን የማድረግ እንዴት አቅም አይናቸውም? ኃላፊነት መውሰድ ተጠያቂነት ይሄ ነው ብዬ አምናለሁ። እና በአንድ በኩል ደግሞ ሳስበው በኦሮሚያ ክልል የጸጥታ ኃይሎች ስናይ ከመከላከያ እኩል የሚሆን የጸጥታ ኃይል ነው በየጊዜ እየሰለጠነ የሚወጣ የጸጥታ ኃይል ነው ያለው። እና እንዴት አንድ ክልል ለማስጣል አይችልም የሚል ራሱ አንድ ጥያቄ ነው ለኔ። እና ሁሉ ነገሮችን ሁሉ ህዝብን ከህዝብ ጋር ሆኖ ለመስራት ተጠያቂነት ኃላፊነት መውሰድ መቻል አለባቸው። እስከ መቼ ነው የሚዘልቀው? እነሱስ እንዴት አድርገው ነው የሚገኙት? ትናንትና የተሰዉት ወንድሞቻችን ከትናንትና ወዲያ መግለጫ ሰምተዋል ማለት እንችላለን። ተጠያቂ እንገላለን፣ እናጠፋቸዋለን፣ እንደዚህ እናደርጋለን ሲል ከትናንት ወዲያ ሰምተው ነው ዛሬ እንደዚህ ሆኑት። የኦሮሚያ ኮሚኒኬሽን ሁሉ ጊዜ መግለጫ ይሰጥ የኦነግ ሸኔን እንደዚህ አድርገናል፣ ደምስሰናል፣ ማርከናል፣ ግን በየጊዜው እየሰለጠኑ እየሰፉ በየቦታ በየአቅጣጫው እያጠፉ ነው ያለው። እና ተጠያቂነትና ኃላፊነት መውሰድ ካለባቸው ራሳቸውን ካልቻሉ ኃላፊነት መነሳት አለባቸው ለማለት ነው። ጌታ ያመሰግናል። በጣም ነው የምናመሰግነው። ቴንክ ዩ በጣም አለ አድማጭ። እሺ፣ በጣም የሚገርመው ልክ አቶ ሰለሞን እንዳሉት እንደዚህ ያለ ግድያ፣ እንደዚህ ያለ ዘግናኝ ነገር እየሰማ እንዴት ብሎ እንቅልፍ ይወስዳል? እዛ ስልጣን ላይ ያሉ ሰዎች እውነት እኮ ነው፣ እንዴት እንቅልፍ ይወስዳቸዋል? እነዚህ ግለሰቦች የእነሱ ልጆች ቢሆኑስ? የእነሱ ቤተሰብ ቢሆንስ? በአንድም ይሁን በሌላ ኦልሬዲ ወገንህ ነው፣ በተለይ የምትመራ ሲሆን በዛ ደረጃ መታሰብ አለበት። ይሄ ቡድን የሆነ ከሰማይ የመጣ አናውን ፍሌይ አይደለም። ይሄ ምንድን ነው ዩፎ እንደሚባሉት ወይንም የማይታወቁ በራሪ ነፍሳት እንደሚባል አይደለም፣ ወይንም ከመሬት ዝም ብሎ እንደ እንጉዳይ የሚበቅል አይደለም፣ የሚታወቅ ነው። እሱም አንዱም ቢሆን አሪፍ ነበር ታውቃለህ፣ የሆነ መፍትሄ ታደርግለታለህ። እንትን የሚበረው ቢሆን የሚበረውም ከእንትን የሚሆን ከአንተ ኬሚካል ትሰራለህ፣ ግን ከአንተው ማህበረሰብ ከአንተ ጉያ ለማን እና ምን እንደሆነ ሀሳቡ የማይታወቅ። እሺ፣ አድማጭ አለን። ሀሎ። ሀሎ ማሚ፣ እንደምን አለ? እግዚአብሔር ይመስገን ደህና ነህ? ሁሉ ሰላም። እንግዲህ ትላንት ሞክርም አልተሳካም፣ እንኳን ደህና ገባህ። አመሰግናለሁ። ቴንክ ዩ። እንግዲህ በጣም በየጊዜው እየተለማመድ ነው እየለመድነው የሄደ ነገር ነው። በጣም ያሳዝናል። በጣም ነው ማባሪያ መቆሚያ የሌለው ነገር እየተደረገ ያለው። እጅግ እንግዲህ ለኢትዮጵያ ሕዝቦች መጽናናትን ይስጣቸው። አሜን። እንግዲህ በመቀጠል ደግሞ ቅድም እንዳነሳው አሁን ያለን ሁኔታ ወደድንም ጠላንም እውነት አገራችን የምንወድ ከሆነ በቃ ውስጣዊ አንድነታችን አጠንክረን ከመንግስት ጎን መቆም ነው። ግን እስከ መቼ ነው መንግስት? እኛ እኮ የመረጥ ነው በህዝብ የተመረጠ ከሆነ መብታችን ይከበራል፣ ያሉ ችግሮችን ሁሉ ያጠፋል ብሎ ትልቅ ተስፋ ጥሎ ነበረ ህዝብ። ግን እየሆነ አይደለም። በዚህ በእሱ ስም የተሰገሰጉ ሀሰተኛ ካባ የለበሱዎች ተጠያቂነት አልኖራቸውም። በጣም ቁማር ነው እየተጫወቱ ያሉ። ለምሳሌ አሁን አማራ ክልል ላይ ህግ ማስከበር ተብሎ በተወሰነ ቀናት ጥሩ ውጤት ታየ ተብሎ አሁንም ጥሩ ውጤት ታይቷል፣ ጥሩም ላይ ነው ደረጃ። ግን ኦሮሚያ ክልል ላይ ለምንድን ነው መቼ ነው የሚጠራው? በቃ ከክልሉ ፕሬዚዳንት ጀምሮ እስከ ዞን እስከ ወረዳ ድረስ ተጠያቂ ማይሆኑ። ሶማሌ ክልል እኮ አብድል የሚባል ሲያውካት ነበረ። ግን ጠቅላይ ሚኒስትራችን ጥሩ የሚሰራ ሰው ይመርጣሉ፣ ያውቃሉ። ሙስጠፌን መርጠው እንዳሉት ዛሬ ሰላሟን አግኝታ ከሌላው ክልል የተሻለ ትኖራለች። እና ለምንድን ነው ተጠያቂነት ማይኖር? ከማስመሰል መግለጫ ማይወጡት? እውነት ሸኔ የሚባል ከኦሮሚያ ክልል ልዩ ኃይል በላይ ሆኖ ነው ወይ የመከላከያ ሰራዊት እየሄደ እዛ የሚጣጥ ነው? ምን የሚያውቀው ቦታውን ምኑ የሚያውቀው? እዛው የክልሉ ልዩ ኃይል ይህን ኦፕሬሽን መስራት አይችልም ወይ ትክክለኛ ቁርጠኝነት ካለ? እና እስከ መቼ ነው ድራማው የሚቀጥል? ነገም ነገም ሊቀጥል ይችላል። ምክንያቱም ሁሉ ኢትዮጵያዊ በአንድነት አይደለም ድምፁን እያሰማ ያለ? መርጠን ነው የምናለቅስ። ሰው ሞተ አንልም። በቃ
በቋንቋ ወይም በሆነ ቡድን መከፋፈል ካልሆነ በስተቀር ሰው ሞተ ኦሮሚያም መቃወም አለበት። ማንኛውም ኢትዮጵያዊ ሰው በመሆናቸው ብቻ ለሞቱ ሰዎች ድምፅ ስላልሆነ መርጠን ስለምናለቅም ከዚያ ላይ ደግሞ ይህ ክፍተት ስለፈጠረ ከዚህ ጋር ቅራኔ ስለፈጠረ ነገም ሊቀጥል ይችላል። ጥሩ ካርድ እየሆናቸው ነው እና ተጠያቂነት ባለስልጣኑ ይኖራቸው መንግስትም እዚህ ላይ ያስብበት። ኧረ በጣም ይዘግንናል። ኧረ ያሳፍራል። እስከ መቼ ነው የኢትዮጵያ ሕዝብ ትግስቱ የኑሮ ውድነቱ ሰላሙ ብዙ መከራ አለበት እኮ ታክሲ ሰልፉ ዘይ ሰልፉ ብዙ ብዙ ነገር እንደው መግለጽ የሚከብድ ነገር ነው ያለ እና እውነት ኧረ ይሰማቸው ነገ ማች ናቸው። በጣም ነው እኔ ማዝ ነው እንደው ፈጣሪ እንደው ኢትዮጵያን እንደው በቸርነቱ እኔ ከምንም በላይ እኔ ከመንግስት አሁን እኔ የምጠብቀው ነገር የለም። እንደው እናንተም በሚዲያው አንቁ እንደው ጸሎት ያድርግ ሁሉ በየእምነቱ እንደው ባካችሁን እኛን የተሻለ ነገር እንኖር በተሻላችሁ ጣሩ። ይቅርታ አመሰግናለሁ። በጣም ነው የማመሰግነው። ተባረክ። በጣም ነው የእውነት የምናነሳቸው ነገሮች ሰው አሁን ያለቁትን ወገኖች ወይንም ደግሞ ነገ ላይ ይሆናል ብለን ፕሪዲክት ከምናደርገው ነገር ይልቅ በዋናነት የውስጥ አንድነትን ማጠናከር ያስፈልጋል። ከመፈራረጅ መውጣት ያስፈልጋል። ከመቧደን ፖለቲካ መውጣት ያስፈልጋል። ተፎካካሪ ፓርቲዎች በዚህ ጊዜ አገር አንድነታቸውን አገር እንደሚወዱ ነገ መራታለው የሚሏትን አገር እንደሚወዱ አሁን ሊያሳዩን ይገባል። የእምነት ተቋማቶች ከመግለጫ ይወጣ አካባቢው ላይ ጭምር በመሄድ አካባቢው ላይ ያለውን የማህበረሰብ ክፍል ምክንያቱም በጣም በርካታ ሰዎች በስነ ልቦና በኢኮኖሚ በሌሎችም ጉዳዮች ተቸግረዋል። አንተ እዚህ ቁጭ ብለህ መግለጫ ትሰጣለህ። ለማስተባበር ማህበረሰቡን ማንቃት ያስፈልጋል። ሰሜን ላይ የነበረው በሰሜኑ ጦርነት ውስጥ የነበረውን አንድነት እዚህም አካባቢ ይሄን ቡድን ለመታገል ህዝቡ ውስጥ አንድነቱን ማጠናከር ያስፈልግ። በነገራችን ላይ ጠላትን ብቻ ለመታገል አይደለም አንድነትም ያስፈልግ። ሰላምንም ለማስፈን አንድነትን ማጠናከር መቻል አለብህ። የጠላትን ቀጠናና የእይታ አቅጣጫዎችን ለማየት እድል ስለሚሰጥ የቱርክን አንድ ሐሳብ ላንሳልህ። አሁን ላለው መንግስት ጥሩ ምሳሌ ስለሚሆን አሁን ስሙን አላስታውሰውም፣ ምናልባት የሚያስታውሱ አድማጮች ካሉ ቴክስት ሊያደርጉልን ይችላሉ። በ6804 ላይ ከቱርክ ጋር በጣም በርካታ ሚዲያ ያለው አሜሪካን የምትረዳው አንድ ግለሰብ ነበር እና ይህ ግለሰብ መፈንቅለ መንግስት ለማድረግ ሰፊ ጊዜ የወሰደ መፈንቅለ መንግስት ነው። ሰፊ ጊዜ፣ በጣም ሰፊ ዝግጅት የተደረገበት ነው። በእርዳታ ስም የገባ ማህበረሰቡን የሚረዳ ግለሰብ ነው ይህ ግለሰብ። ነገር ግን በወቅቱ ማህበረሰቡ ምንድን ነው የመረጠው? ያኔ በሲሪያ በየመን በሌሎችም አካባቢዎች በተለይ የሙስሊም ሀገራት አብዮት ነበር የዛኔ የመሐመድ ቧዚዝ እንቅስቃሴን ተከትሎ ግብፅን ጨምሮ ማለት ነው፣ ብራዘር ሁድን ሌሎችም እንቅስቃሴዎች ነበሩ። በዚህ መሀል ነው ቱርክን ማናጋት ተፈልጎ የነበረው። ሰው ህዝቡ ምንድን ነው የመረጠው? ከነዛ ተሞክሮ ወስዷል። ልብ በል ኤርዶዋንን ይውደደውም ይጥላውም ግን አማራጭ አልነበረውም ለሱ ድምፅ ከመስጠትና ከመንከባለል ውጪ። አገራቸውን አሳልፎ አልሰጡም። በመፈንቅለ መንግስቱ አገራቸውን አሳልፎ አልሰጡም። ታገሉለት እስኪ በቃው ድረስ። አየህ፣ አገራቸውን ሴቭ አድርገዋል። አሁን ቱርክ የምትባል አገር አትኖርም ነበር። የተፈለገው ምንድን ነው? መበታተን ነበረ፣ መከፋፈል ነበር። እሱ ጣፈንታ ነበር የሚገጥማት ቱርክ። ነገር ግን ህዝቡ ከመንግስቱ ጎን ቆመ። አየህ፣ ቱርክን ታደጓት ማለት ነው። አሁን ኢትዮጵያ ውስጥ ከጊዜ ወደ ጊዜ እያየን ያለ ነው፣ ህብረት እያጣን ነው። የሚከፋፍሉን ነገሮች እየበዙ ነው። በቋንቋ እየተለያየህ ነው። ቅድም በነገርኩ ልክ መዲናችን አዲስ አበባ ላይም እያዣበቡ ያሉ ነገሮች አሉ። በነገራችን ላይ የተከበራችሁ አድማጮቻችን፣ የአዲስ አበባ ትምህርት ቢሮ አዘላለም ጋር በተደጋጋሚ ሞክረናል። ያው ስንደውል ስልካችን እዛ አዋሽ ኤፍኤም ብሎ ስለሚወጣ አያነሱትም፣ ከኤፍኤም ስለሚደወል
ለምን አላነሱም? እንጠይቃቸዋለን ሌላ ጊዜ ማለት ነው። ካነሱልን መልሰን ይዘናቸው ድልን ሰጣቸዋለን። ለምንድን ነው እንደዚህ ይሆን ያለው? እርሶ በሚመሩት የትምህርት ተቋም ውስጥ እርሶ በሚመሩት ቢሮ ውስጥ እንደዚህ ያሉ ድርጊቶች መዲናችን አዲስ አበባ ላይ ለምንድን ነው እንደዚህ ይሆን ያለው? ታስታውሳለ ባለፈው ጊዜ በሃይማኖት ስም የገባብን ነገር ነበራል መስገድ ክልክል ነው አይደለም የሚል። አሁን ደግሞ ባንዲራ ተከል አትትከል፣ መዝሙር ዘምር አትዘምር፣ የኔን ቋንቋ ተናገር አትናገር የሚሉ ነገሮች ደግሞ ይመጡልሃል ማለት ነው። ማስቆም አለብን። እንደዚህ ያሉ ድርጊቶች ሲፈጠሩ ዝም ማለት አይደለም ያዋጣው፣ አመናገር ያዋጣል፣ ማስቆም ያዋጣል፣ ማንቃት ያዋጣል። መጠየቅ አዎና፣ ለምንድን ነው የሆነው ብሎ እዛ አካባቢ ያሉ ልጆች ኮብልስቶን አንስተው እስኪወራወሩ ድረስ ያደረሳቸው ሞራል ምንድን ነው ብሎ መነጋገር ያስፈልጋል። አገራችንን ሴቭ ማድረግ አለብን። አገራችንን ሴቭ ማድረግ የምንችለው አንድ ስንሆን ብቻ ነው። ከጥላቻ ፖለቲካ ስንወጣ ነው። ከመፈራረጅ ፖለቲካ ስንወጣ ነው። ቅድም አንስቼልሃለሁ፣ አቶ ታዬ ደንዳ ሽመልስን በህግ ተጠያቂ ለማድረግ አቶ ሽመልስን በህግ ተጠያቂ ለማድረግ ከሆነ ሐሳቡን ያነሱት አይ መፈራረጅ ፖለቲካው ከዚህ ይጀምራል ማለት ነው። እኛ እንደዛ ብለን አንወስድም። ሐሳቡ ቀና ነው። ሁሉም የመንግስት አካላት በዚህ ደረጃ ሐሳብ ሊሰጡበት ይገባል። ተጠያቂ አካላቶች መጠየቅ መቻል አለባቸው። አሁን ያስቸገረን ቡድንተኛው ነው። አገርን ለመበታተን ሰፊ ዝግጅት ተደርጎልሃል። በደንብ በጣም ሰፊ ስር የሰደደ ዝግጅት ተደርጎልሃል። እድሉ አንተ እጅ ላይ ነው ያለው። ህዝቡ በኑሮ እያማረረ ነው፣ በፍተሻ እያማረረ ነው፣ በነዳጅ እያማረረ ነው። አዳከሙን በብዙ ኤቭሪቲንግ። አንድ ነጭ አዲስ አበባ ውስጥ መጥቶ አስጎብኘው ተብዬ እያስጎበኘውት ነበር አሉ አንድ አባት። እሺ እያስጎበኘውት ቆም አለና ወይት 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 ወይት፣ እዚህ ሀገር ያለው ችግር የመንግስት አይደለም የህዝብ ነው አላል። እንዴ ለምን አልኩታል። ኦብዘርቬሽኑን ነው የምነግርህ። ሁሉም መኪና የሚነዳ ሰው ለእኔ ነው የሚለው፣ ለደንቡ አይደለም ለህጉ አይደለም ለስርዓቱ ለመንገዱ ለተፈጠረለት ስርዓት አይደለም ተገዥ የሆነው። አየህ፣ የእሱ ኦብዘርቨር የእሱ ኦብዘርቬሽን ለስርዓቱ ሁሉም ክላክስ ያደርጋል አለ። ሁሉም እኔ ልቅደም ይላል አለ። አሁን አይተሃል አይደል? ዜብራ ላይ እኮ በፊት እንትን ሞተ ነበር የምትሰማው፣ አህያ ሞተ፣ ፍየል ተገጨ ምናምን ነበር። አሁን ግን ሰው ነው የሚገጨው። ለእግረኛ ቅድሚያ መከልከል ይላል ሪፖርቱ። ኤቭሪባዲ ራሱን ነው የሚያደምጠው ማለት ነው። እና ይሄ ለመመራት የተዘጋጀ ትውልድም እኮ ያስፈልጋል እኮ። መሪ የመሪን ካሪዝማ ለማወቅ ለመመራት የተዘጋጀ ትውልድም ያስፈልጋል። ለመመራት የሚመጥን አእምሮም ያስፈልጋል። ለመምራት የሚጠይቀውን አእምሮ እንደምጠይቀው ሁሉ ሲጠየቁ ነው አሉ ሰውየው። ምን ነው እርሶ በዚህ ዘመን እንደዚህ ሆኑ፣ በዚህ ዘመን እንደዚህ ጨካኝ ሆኑ፣ በዚያ ዘመን እኮ የነበሩት ሰዎች እንደዚህ አልነበሩም ሲባሉ አይ በዛ ዘመን የነበሩ ሰዎች እኔን ነበር የሚመሩት፣ በዚህ ዘመን ያለው ሰው ደግሞ እንዳንተ አይነቱን ነው የምመራው አለዋሉ። መሪውን ተጠያቂ ለማድረግ ተመሪ መሆን መቻል አለብህ። የተመሪነት ስነ ልቦና ሊኖርህ ይገባል። የእውነት እኛ ለመመራት ቶ ቢሮ ውስጥ ያሉ ባልደረቦች ለመመራት ዝግጁ ናቸው ወይ ነው ይቧደኑላል መሪው ላይ ለመቀሰር እሱን ለማሳጣት። አዎ አንተ ለመመራት ዝግጁ ነው ወይ? አንተ ተጠርጣል ያለብን ኃላፊነት ተወጣ። ዘይት ሲደበቅ ዝም አትበል። ሰው ሲሰርቅ እያየ ዝም አትበል። ይመለከተኛል በል። ቦቲን የሚያክል ነገር ጫካው ሲደብቁ ዝም እያሉ ግቢ ውስጥ መኖር እንትን ውስጥ መጥቶ ካምባ ማቆም ማስቆሚያ ውስጥ ፓርኪንግ ማድረጊያ ውስጥ ነዳጅ ጭኖ ሲቆም ለምንድን ነው የመኪና የሚቆመው ብለህ ካልጠየቅ፣ መንገድ ላይ መኪናው ሲቆም ለምንድን ነው ብለህ ካልጠየቅ፣ መተህ ግን ድንጋይ ለማንሳት የምትሮጥ ከሆነ አየህ ችግሩ ያለው አንተ ጋር ነው ማለት ነው።
ምክንያቱም ቤተ ሲቃጠል እኮ ዝም አትልም። ቤተ ሊያቃጥል የመጣውን ሰው ለምን ብለህ ትጠይቃለህ? ቤት ውስጥ እኮ የማታቆሶ ሲገባብ ማነ ከየት ነህ ወዴት ነህ ትላለህ። እነዚህን ነገሮች መጠየቅ ካልቻልክ ከባዱ ነገር እሱ ነው። አየህ፣ እነሱም ደግሞ በዚህ ነው አደከሙን። በእርግጠኝነት የምነግርህ አሁን በጦርነት እንደማያሸንፉን ስለሚያውቁ አድክመውን በኑሮ አደከሙን እኮ። ተመልከት እስኪ ሂደቱን እንየው እስኪ። በዚህ ዓመት ብቻ እንኳን አንድ አድማጫል እናስገባና ሀሳብን ትቀጥላለህ። ሄሎ ሄሎ፣ ጤና ይስጥልን። ጤና ይስጥልን። አሎ ማሚ፣ ሰላም ናቸው? ሁሉ ሰላም፣ ሁሉ ሰላም አለ፣ እግዚአብሔር ይመስገን። ያው እንግዲህ በአንዳንድ ሚኒስትር ተቋሞቻቸው፣ በተለይ ትምህርት ሚኒስትር፣ እኔም ያው በጣም ነው የገረመን። ብዙ ሰዎች ተወያይተንበታል ጓደኞቻችን ጋር። መምህር ነህ? መምህር አይደለሁም። እሺ። መምህር አይደለሁም። ኢትዮጵያዊ ነህ? እሺ። ያው ብዙ ጊዜ የሚገርመን ነገር እኛ አሁን አንዳንድ ነገሮች ላይ ስንበረታ በረታን ስንል ወደኋላ የምንመለሰው ነገር አለ እና አሁን አንዳንድ ሚኒስትር ተቋማት እኛ ሳን ወደ እነሱ መሄድ ያለባቸው አንዳንዴ ሳስበው እነሱ ወደ እኛ መምጣት አለባቸው። በቃ ምክንያቱም እኛ ሄደን ምንም ለውጥ አላገኘንም። እስኪ እነሱ ደግሞ ወደ እኛ ይምጡና እኛ ቁጭ ብለን እስኪ ወደ እኛ ይምጡና አንዱ ለውጥ ደግሞ ካለ ይታይ። እኔ ብዙ ጊዜ ምንድን ነው የምታዘበው እነዚህ በእምነት ተቋማት በአንዳንድ የሚኒስትር ተቋማት ላይ አንዳንድ ነገሮች ወደ ቅርስነት ለመሸጋገር ትንሽ ሲቀራቸው እንደገና እሱን ያፈርሱና ገና በቃ ወደ ታች ወደዚያው ይመልሷቸዋል። ገብቶሃል አባሌ? እኔ አሁንም እያዩ ያሉት አሁን ይሄ በማስተማርና በተምሮ በማስተማር ባለው ነገር ላይ እንዲህ አሁን እንዴት ነው እንዴት ነው የሚታሰበው? እንዴት ነው እየታሰበ ያለው? ቅድም እንዳላችሁ ወደ ቅኝ ግዛት አይምሮን ወደ ማንጠፈፍ ነው እየተኬደ ያለው እና በጣም ነው ያዘነው። በጣም ነው የገረመንም። በጣም ነው ያዘነው። አይቀጥልም፣ አይሄድም የማይባልበት ነገር የለም። መሄዱ አይቀርም እርግጠኛ ነው። አንጥሶ ያስተምሩናል። እና በጣም አዝኛለሁ በዚህ ነገር ላይ። ተቋማት እንደው ሌላም ነገሮች ሊሰሩበት ይገባል። እንደው ኃይል ይሉልን ይገባል። አንዳንድ ነገሮችን እናሻግራቸው። በቃ የኛ ነገር የኛ የሆኑ ነገሮችን እናሻግራቸው። አሻግረን ይዘናቸው እንሂድና በዚህ በማዘኔ ነው። ሌላው ደግሞ ሀገራችን በተከሰተው ነገር እንደው ፈጣሪ ያንሳልን። አሜን። አባቶቻችን እንግዲህ ጸሎታቸውን እሱ ያስምርልን እላለሁ። አመሰግናለሁ። በጣም ነው የምናመሰግነው። ተባረክ። አሜን። አድማጭ አለ ሌላ? እሺ። ሄሎ ሄሎ ሄሎ። ጤና ይስጥልን። ጤና ይስጥልን። እንደምን አረፈዳችሁ ማሜ ታሜ? መምህር እንዳልክ እንደምን አለ? አለው እግዚአብሔር ይመስገን፣ ክብሩ ይስፋ። ሁለት ደቂቃ አለ፣ በሁለት ደቂቃ ሀሳብህን ስጠን። መልካም። በቅድሚያ ጣቢያውንም እናንተንም ይፈቅድልኝ አመስግኜ ልግባ። ታንክ ዩ። እንግዲህ ቦዘር ተቧርኖ መጫረስ ዘመን የኢትዮጵያ ክስተት እንጂ ቀድሞ ያልነበረ ነው። በንጹሀን ላይ ግፍ ደርሷል ከሚባልበት ደርግ ዘመን ጋር ቢነጻጸር እንኳን ያሁኑ በጣም ግራ የሚያጋባና የቀጣዩን ጊዜ ሁኔታ ለመተንበይ እንኳን እያስቸገረ የመጣበት ጉዳይ ነው ያለው። እንደው ሰኔ 23/2014 የሀገራችን ወቅታዊ ሰላም ደህንነት በተመለከተ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ በቄለም ወለጋ ጋና ይገኙ። ሄሎ ሄሎ ሄሎ። ተቋረጠ ኔት አትላንትም ብሏል። ኔትወርክ እያስቸገረ ነው እያለ ነበር። አሁን የጨፌ ኦሮሚያ ያወጣው መግለጫ አለ፣ ከጥቂት ደቂቃዎች በፊት ማለት ነው። የክልሉ መንግስት አሸባሪው ሸኔን ለመደምሰስ እየወሰደ ያለውን እርምጃ አጠናክሮ ይቀጥላል የሚል የሽብር ቡድኑ መንግስት የህዝቡን ሰላም ለማስጠበቅ ሲል እየወሰደ ያለውን የተቀናጀ እርምጃ መቋቋም ሲያቅተው በሰላማዊ ዜጎች ላይ አሰቃቂ ጭፍጨፋ እየፈጸመ እንደሆነ፣ ይሄ ጭፍጨፋ የፈጸመው እንግዲህ ጨፌ ኦሮሚያ ባወጣው መረጃ አሸባሪው ሸኔ እንደሆነ፣ በዚህም በቄለም ወለጋ ሀዋ ገላን ወረዳ በንጹሐን ላይ ባደረሰው አሰቃቂ ጭፍጨፋ ከፍተኛ ሀዘን እንደተሰማው ጨፌው ባወጣው መግለጫ እንግዲህ አስታውቋል። እኔ ከመግለጫ ከፍ በሉ እባካችሁ፣ ከመግለጫ ከፍ ያለ ነገር ሊኖረን ይገባል። መግለጫማ እኮ ማንኛውም ሰው ተነስቶ መግለጫ መስጠት ይችላል። ማንኛውም ግለሰብ አይደለም ህዝብ የሚመራ ተቋም፣ ህዝብ የሚመራ አካል ይቅርና ግለሰብ ተነስቶ መግለጫ ይሰጣል። ከመግለጫ ከፍ ያለ
ተግባር ግን ያስፈልጋል። እርምጃ እየወሰድክ ነው? ወሰድና ሳይይ ለኔ። ለህዝብ ይፋ መደረግ ያለባቸው ነገሮች የማይነገሩ መረጃዎች አሉ። እርምጃ እንዴት እንደምትወስድ ላትነግረን ትችላል። ሰርተ ግን ሁሌ ግን ላለንኛ ችግሩ ከደረሰ በኋላ ማላዘን አይጠቅመንም። እዛ አካባቢ ላይ ልብ በል ሸኔ የት አካባቢ ላይ እንደ ተደራጀ የት አካባቢ ላይ የደረጀ ኃይል እንዳለው መንግስት ይጠፋዋል። ታሜ ይጠፋዋል። መንግስት አይጠፋውም። ህዝብ ይጠፋዋል አይጠፋውም። ጥቆማ እየሰጣል ነበር ህዝቡ ይሰቀው ነበር። ይሄንን የኦሮሚያ ክልል ሰላምና ደህንነት ምናምን ምትለው አካል አያውቅም። ለደንብ ነው እንጂ ለምንድን ነው እየተሸነጋገልንና እያስመሰልን የምንኖረው? ለዚህ ነው በአንድነት መቆም አለብን እያልን ያለነው። እነዚህንም አካላቶች ባይዘዌ ብልጽግና ውስጥም ሆነው የሚያሴሩ አካላትን በአንድነት ለመታገል በአንድ መቆም አለብን። ማገዝ መንግስትንም አናግዝ ያልነው እኮ ለዛ ነው። አይነኑ ነው ያልነው ለዛ ነው። ኃይል መሆን ያስፈልጋል። ኃይል ሳትፈጥር ግን እየተቧደኑ ያሉ አካላቶች በተለይ በማህበራዊ ሚዲያው ላይ የሚታኮሱ የሚያዋጉ የሚያቧድኑ አካላቶች በተደራጁበት በዚህ ጊዜ ህዝብን በተደጋ አሁን ከዚህ በኋላ ሲወራ ተጨፋጨፉ በቃ ምናምን ብለምታወራው ነው ይመስለኛ። አሁን ከዚህ በኋላ ተጨፋጨፉ የሆነ ተረት ተረት ምናምን ያዩን አልኮ እነሱ ታውቃለህ አይደለ? ይኸውልህ እነዚህ እንግዲህ ይኸውልህ ሲጨፋጨፉ አሁን ግብጾች እንደሚሉ ድሆቹ እያሉን አይደለ? ጀመሩ ምናምን ጀመሩ። አሁን እንደውም ሰሞኑ በነበረው ዑመርም ዘግቦታል አይደለ? በሚዲያ የበላይነት ስናገኝ ድሆቹ እኮ ናቸው እንትናችን እንዴት እንደሚ ሞራላችን ለመንካት የሚጠሩት መንገድ አሁንም ይሄን ዜና ሲወጣ ያው እንግዲህ አየ ብለው ነው የሚያላግጡብን። ስለዚህ እኛ ከሚያላግጡብንም ከምንም ሳይሆን ለጋራ ህልውናችን ለጋራ ሀገራችን በጋራ የመቆም እንትናችን ምንም አለ የሚባል ነገር የለምና የተወካዮች ምክር ቤትም ያሰማው ጥሪ በዜጎቻችን ላይ በደረሰው ስቃይና መከራ እጅግ እናዝናለን። ይሄንን አሸባሪ ቡድን ለማስወገድ መላው ህዝባችን በተለይም ያካባቢው ማህበረሰብ ከጸጥታ ኃይላችን ጋር በመተባበር እስከ መጨረሻው እንድናስወግደው ብሎ ጥሪ አቅርቧል የኤፍድሪ የህዝብ ተወካዮች ምክር ቤት። እዚህ ላይ ማንሳት የፈለኩት በጋራ መተባበር አዎ በጋራ መተባበር ነው አሁን የሚያስፈልገን። አብሮ መቆም ያስፈልገናል። አሁን ያሉብንን ችግሮች ለመወጣት አሁን ካሉብን ችግሮች ተላቀን ብርሃን ለማየት በጋራ መቆም አለብን። ወደድክም ጠላህ ቅድም ነግሬሃለሁ፣ ወደድክም ጠላህ አሁን ካለው መንግስት ጎን መሰለፍ አማራጭ የሌለው ጉዳይ ነው። ሂሳብ ታወራርዳለህ በኋላ ችግር የለም። አገር ሰላም ሲሆን ብዙ ነገር ልታወራርድ ትችላለህ። ከዛ በፊት ግን የሀገር ሰላም የዜጎች ደህንነት በጋራ የሚጠበቅ እንጂ መንግስት መሳሪያ ብቻ ስላለው የሚጠብቀው አይደለም። ለምን እኔና አንተ ጉያ ውስጥ ነው ያያዝናቸው እነዚህን ሰዎች? እንዴ በደንብ እንጂ ገብቷል። የተቀበሩ ፈንጆች በየአካባቢው አሉ። የተቀበሩ አደጋዎች በየአካባቢው አሉ። የአካባቢው ማህበረሰብ ጸጉረ ልውጥ ሰው በሚኖርበት ጊዜ፣ የአካባቢው ማህበረሰብ ትንሽ ባህሪው የተቀየረ ሰው በሚኖርበት ጊዜ አካባቢው ላይ ከዚህ ቀደም ከለመደው አይደል ተከራይ እንኳን ስትገባ እኮ ይሄ ተከራይ ከየት መጣ ብሎ የአካባቢው ማህበረሰብ ሊጠይቅ ይገባል። አከራዩ አይደለም ያከራየው ማህበረሰብ ሊጠይቅ ይገባል። ለምሳሌ አሁን መታወቂያ ኮፒ አድርገህ እንድትሰጥ አከራ አንድ ቤት ስትከራይ አሁን እንም ተከራይ ስለሆንኩ ማለት ነው አንድ ቤት ስትከራይ መታወቂያ ኮፒ አድርገህ ትሰጣለህ። ውል ይኖራል ምናምን ትከራያለህ አይደለም? መታወቂያ ኮፒ አድርገህ ስትሰጥ ለምንድን ነው ኮፒ የሚደረገው ሲባል ለዛ አካባቢ ላለ የፖሊስ ኮሚኒቲ ፖሊሲንግ አሉ አይደለም? በየአካባቢው ያሉ እነሱ ቼክ ያደርጋሉ። አካባቢዎች ላይ ችግር ሲፈጠር ታዲያ መጀመሪያ እነዚህ ቼክ አላደረጉም ነበር ወይ? ነው የተጠያቂነት ወሰንህ እስከየት ድረስ ሊደርስ ይችላል? የደህንነት ሰንሰለቱ ጠንካራ ነው እንደምናውቀው። በቲፒኤልኤፍ ጊዜ የደህንነት ሰንሰለቱ እጅግ በጣም የማያፈናፍን ጠንካራ የሚባል ነው። ቤተሰብ ውስጥ ጭምራል አለ አባል አለ ወላጅና ትጋባለሁላ ችግር የለውም። ታዲያ
ቀደም የጀመርኩላ ሐሳብ ልጨርስልህ እና ምንድነው አሁን ወነቴን ነው ማለት ቲፒኤልኤፍም ሆነ ግብጾችም ሆነ በወኪል የሚዋጉን አሁን በአካል ቀጥታ መጥተው እንደማያሸንፉን የታወቀ ነው። ስትራቴጂያቸው አሁን እቺ ናት፣ እቺኛው ካርድ ናት። አደከሙን ብያለሁ ቀደም። በሃይማኖት መጡብን፣ በአደባባይ መጡብን፣ በብዙ ነገር ነው የነበረን አንድነት የመጡብን ማለት ነው። የቤት ስራ የሰጡን በኢኮኖሚ ዘይቱን እንትን አሉት፣ የኑሮ ምንበላው ምግብ የምግብ ሸቀጡን አናሩት፣ ነዳጁን አናሩት እያሉ መጡ። አሁን ደግሞ ምንድን ነው እንዲህ በመግደል ደግሞ ምንድን እንድንል በቃ ብለን እንትን እንድንል መጡብን ማለት ነው። ስለዚህ አሁን ጦርነቱ እዛ ጋር እንደማያሸንፉን ስለሚያውቁ በውስጥ ባለን ክፍተታችን መካከል ነው ገብተው ሊበጠብጡና ከዛ በኋላ ዳውን ዳውን ብለን ብልጽግና ዳውን ዳውን ብለን እኛ ብልጽግና ስናወር እነሱ አሸሼ ብለው ከዛ በኋላ ልል ብለው ሊገቡ ማለት ነው። ይሄ ደግሞ ፈጽሞ አይሳካም፣ አይሆንም። ስለዚህም ነው በጋራ እንቁም። ከምንም በላይ እውነቴን ነው የምልህ፣ ደጋግሜም እንደምነግርህ የዚህን ለውጥ የዚህን ከድህነት እንድንወጣ ከባህርነት ውስጥ እንድንወጣ ትልቁ የፈጣሪ እርዳታ አግዞናል። ከምንም በላይ ፈጣሪ ረድቶን ነው እየቆምን ያለ ነው። ዛሬም እንደነሱ ሴራ ከጎረቤት አገር ጀመረ እስከ ርቀት እስካሉት ያለው ትስስር ኔትወርካቸው ጭምር ቢሆን ኖሮ እዚህ 4 ዓመት አንቆይም ነበረ። በጣም ነበረ ብትንትናችን የሚወጣው። ግን የትልቁ ድርሻውን የሚወስደው ክሬዲቱን የሚወስደው የፈጣሪ እርዳታን። አሁንም ፈጣሪ ረድቶን እንሻገራለን። ግን ከፈጣሪ ጋር ለመሆን መጀመሪያ እነሱ የሰጡንን ቆሻሻ እናስወግድ፣ ቆሻሻውን ከልባችን እናውጣ፣ ጥላቻ እናስወጣ፣ የሆነ ነገራችን እናስወጣ። ቅድምም እንዳልከው ስንጸልይ ራሱ ፈጣሪ የሚሰማን የሆነ ጥላቻ የሆነ ሳጥን ውስጥ ሆኜ ፈጣሪ አይሰማኝም። ይልቁንም ልቤን አጥርቼ አመለካከቴን አጥርቼ የምጸልየው ጸሎት ነው ትልቁን አቅም የሚያገኘው። ስለዚህ በጋራ የመቆም እንትናችን ምንም የሚባለው ነገር የለም ለጋራ። አለበለዚያ በርቅ ያየ ነው በሩቀት ያየ ነው። እዚሁ እኮ አሳይተው ነው በቅርብ እያራቀልን እኮ ነው ፈጣሪ እንደው እንጂ የመጨረሻ ስትራቴጂያ የመጨረሻ ሙከራቸው እቺናትና እቺን በጋራ በአንድነት ካለፍን በእርግጠኝነት ነው በነጻነትና በድል እንሻገረዋለን። በደንብ ነው የምንሻገረው። ግን ከታሪክ ተጠያቂነትም እንድናመልጥ ከህሊናም ተጠያቂነት እንድናመልጥ ነገም ደግሞ ፈጣሪ በሰጠን እድል ነገም ፈጣሪ ይሰጠናል። ምን አድርገሃል? በአንተ በምድር በኖርክ ሰዓት ላይ ምን አስተዋጽኦ አድርገሃል? ለሌላው ሰው መኖር ምክንያት ነው ወይስ ለሌላ ሰው መሰቃየት ምክንያት ሆናል የሚለውንም አስምሬበት አልፋለሁ። ጸሎት ብቻ ሳይሆን ይህም ተጠያቂነት እንዳለብን አውቀን ልነቃ ይገባል ነው። ስንነቃ ግን አጥርተን አይተን ነው። ኑ ድንጋይ እንወርውር፣ ኑ ዳውን ዳውን እንበል ከሚሉን ጋር ሳይሆን አብረን ቆመን መንግስትን አግዘን የምንጠይቅበት ጊዜ አለ። እናንተም በስልጣኑ ላይ ያላችሁ ኃላፊነት የተሰጣችሁ እውነት ዛሬ ይሄ ነገር ሁሌ አይቀጥልም። ከቲፒኤልኤፍ ማየት እንችላለን። ተደላድላ ተቀምጣ ነበረ፣ ግን ይኸው ፈጣሪ በቃ ሲላት ምን ብላለች? ድንጋይ እንትን የዋርካ ፍሬ አይደለም በድንጋይ የሚወርደው መንግስት ብላ ያሾፈች ቲፒኤልኤፍ ዛሬ የት እንዳለች እናያለን። ስለዚህ ከቲፒኤልኤፍ ልንማር ይገባል። የተሰጠንን ቦታ የተሰጠን ስልጣን ሰርተን ህዝብን አገልግለን ከህዝብ የምናገኘው እርካታ ነው ለእኛ ትልቁ ክፍያችን፣ ክብራችን፣ ሞገሳችን። አለበለዚያ ግን በሆነ ነገር ውስጥ ተከልለን ካለን አንድ ቀን እንደ ቲፒኤልኤፍ ያ የተከለልንበት መጋለጡ መፍረሱ አይቀርም። የዛኔ ራቁታችንን ነው የምንቀረው እና አደራ የምንለውም ይሄንን ነው። ወደ በኋላ ላይ ምን ልሁን የሚለውን የዳዊት ጽጌን ሙዚቃ ትጋብዘናለህ፣ አንድ አድማጭ ብትጋብዙን ብለዋል። ከዛ በፊት ግን ቀደም ሲል አንተ እንዳነሳኸው እኔ ወጣቱ ላይ በጣም የቤት ስራ አለ። አሁን ወላጆች ላይ ትላንትና የቤት ስራ ሰጥተን ነበረ። ወጣቱ ላይ በጣም ከፍተኛ የሆነ የቤት ስራ አለ። ምክንያቱም አሁን መጠቀም የሚፈልጉት የወጣቱን ማህበረሰብ ክፍል ነው፣ የወጣቱን ኃይል ነው። ለዚህ ደግሞ ትላንትና እንዳነሳ ነው አንድ ጄኔሬሽን 20 ዓመት ይፈልጋል። ላለፉት 27 ዓመታት የተገነባ የተደራጀ ጄኔሬሽን አለ። በምን በጥላቻ በምን በክፋት ሰው የኢትዮጵያ ወጣት አሁን ሰከን ብሎ የሚያስብበት ጊዜ ይመስለኛል። ትክክል። በተለያዩ ቦታዎች አሁን እንደምታየው ህገ ወጥነት ይታያል። አንዳንዴም ከባህላችን ያፈነገጠ አስነዋሪ ድርጊት እየተፈጸመ ትመለከታል። በስፖርት እንኳን በእግር ኳስ እንኳን የምታየው የደጋፊ እንትን አይታል፣ ስነ ምግባር አይታል። በጣም ብዙ የስነ ምግባር ጉለቶች
ይሄ ደግሞ ወደ ነበርንበት እንዳንመለስ ከፍተኛ ሳንቃ ሆኖ ስጋት ውስጥ ይከተናል። ወጣቱ ብዙ ችግር እንዳለበት ይታወቃል። አሁን ላይ በጣም በርካታ ችግሮች አሉ። እንደውም እናነሳ ነበር ዛሬ ፈልጌ የነበረው ያው ትላንትና سنነጋገርበት የነበረ አሁን ተመረቂ ተማሪዎች አሉ። እነዚህ ተመረቂ ተማሪዎች ስራ የሚያገኙባቸውን መስኮች ማስፋት መቻል አለባቸው። ስራ እድል በብዙ ላይ ኖር ይችላል አሁን ላይ because የግል ተቋማትም ኢኮኖሚውም እንደምታቀው በጣም ብዙ በሚባል ደረጃ በመጣኔ ሀብት ባለሙያዎች ያልተረጋጋ ኢኮኖሚ ያለባት ሀገር ብለው ነው የሚገልጹት። ያልተረጋጋ ያልሰከነ ከዛ ደግሞ የሰርቫይቫል ጥያቄ ውስጥ የገባ ኢኮኖሚ ነው አሁን በሀገራችን እየተስተዋለ ያለው። ይሄ የሚቀርበው ሪፖርት አይደለም እየነገርኩ ያለሁት እኔ እየነገርኩ ያለሁት ተጨባጭ የመጣኔ ሀብት ባለሙያዎቹ የሚነግሩንን ነው እየነገርኩ ያለሁት። እንትን ቢሮ ላይማ ያሉት የመጣኔ ሀብት ብለው የሚያቀርቧቸው ማመረጃዎች ያልኖርነውን ነው እኮ የሚነግሩን እኮ እነሱ ያልኖርነውን የሌለውን እየኖርነው ያለው ነው ዘውጭ ስናቆ ይለ እኛ አሁን ለምሳሌ እኔ ኑሮዬን መለካው በውሃ ነው። በውሃ ውሃ የኛ ሪሶርስ ነው አይደል? ከነዳጅ እኩል መሸጥ ከጀመረ እንግዲህ በጣም የበርካቶቻችን ጥያቄ እንዲኖረን ያደርጋል። ሰው ችግራችን ከመናሰበው በላይ ይከፋል። ሆኖም ግን መረጋጋት የግድ ነው። አብሮ መሆን የግድ ነው። ባንድ መቆም የግድ ነው። በስሜትና በብሶት መንቀሳቀስ የበርካቶቻችን አቅጣጫ ያስታል። በህዝብ ላይ የ1966ቱን አብዮት ማስተዋወስ ይቻላል። የዛኔ ነበርውን አብዮት ማስተዋወስ በጣም ቀላል ነው። በጣም ቀላል ነው። ኃይለ ሥላሴ ሊወርዱ ሲሉ የሳቸው አልጋውራሽ ያው እንግዲህ በዛን ጊዜ ለቀሰ የነበረው የኃይለ ሥላሴ ያለ ሲሉ አረሳቸው የሉም አለ አልጋውራሽ። እሺ አረው በመትካቸው አለ ሲትዩዋ። መትካቸው ማን እንደሆነ አልታወቀም አሉ። አረው በተሳከረው አሉ። ያረር ንሳቀ በተሳከረው አሉ። አሁን የተሳከረ ነገር ውስጥ ነው ያለነው። በቃ በጣም ብዙ ነገሮቻችን የተሳከሩ ናቸው። አንድ ቋንቋ የሚያወሩ ግን ያልተግባቡ በአንድ ላይ የሚኖሩ በአንድ ላይ የሚመክሩ ግን ሴረኞች የሚቧደኑ ስታያቸው አንድነትን የሚያቀነቅኑ ስታያቸው ኢትዮጵያዊነትን የሚያቀነቅኑ ግን ኢትዮጵያን የምትባለዋን አገር የማያውቋት የኢትዮጵያዊነት ስለልቦና በበራቸው ያላለፈ የተሳከረ አረ በተሳከረው በተሳከረው ለምናችሁ ይሄ ያኔ ነበረው አብዮቱ ያስነሳው የወጣቱ ትግል ከፍተኛ የሆነ መስዋዕትነት ጠይቋል ብያለሁ። አሁን መስዋዕትነት የሚጠይቀበት ጊዜ ነው። መስዋዕት ለመሆን መዘጋጀት ያስፈልጋል። ቀደም ብያለሁ መስዋዕት ሲባል ሄደ መሞት ምናምን አይደል። መስዋዕትነት በጊዜ ይመለከተኛል በማለት አላግባብ የሆኑ አሰራሮችን በመታገል ምን ይላል መሰለ እንዴ እኔ ለማብዬ ነው መታገለው ይላል። ገና ለገና ማለት እኔ ለማብዬ ነው እንደዚህ መሆ ነው ነገ ቤቴ ልጆቼ ቅብርጥሴ ትላል ይወስድልሃላ እያየው ይወስድልላ ደማንድ ሲተማለቻቸው አንተ ጠንገር ብለህ ሰዎችን ይዘህ ሄዳለህ አይደለ ከዛ አንተ ነጥል ያረጉና ጉዳዩ ምንድነው በቃ እኔና አንተ እኛ ላንተ ብሎ አፈስ ይዟል አንተ ጉዳይ ይፈታል። ከዛ አንተ አብረው ስትል የነበረው ከዛ ምን አገባኝ ስለሌለ አይ አንዳንዱ እኮ እንደውም sultanም ተሰጥቶት እኮ አይተናል በፊት ላይ ኡን ምን ስለ የነበረው ሰው sultan ጀባ ይባለውና አሉ ሲወርድ ደግሞ ኡ ብሎ ተማጋጭም ይሆነ አይተናል። አንዳንዱ ሚስጥር አወጣን ብሎ ለቆ ነው ስለታልኩም እንዴ ሻንታ ፖለቲካ ፓርቲዎች እኮ የሚመሰረቱት ባክራፊ ነው ከዛ ማተብ እናንተ ከዛ አገር መራለው ይላል። ራሱን ያልመራሰው አገር ሊመራ ይመጣል ማለት ነው። ብዙ ጊዜ እንደዚህ የተሳከሩ ነገሮች ናቸው። እኛ ነጭ ነጩን እናገራለን ህዝቦይ ንቃ ነው
እያልን ያለ ነው። እንደዚህ እንሰናበታለን ዛሬ አለ ከፈቀደልን። ማንንም አትግዱ። በህይወት ዘመናችሁ ሙሉ ባንድም ይሁን በሌላ መንገድ በርካታ ፊልሞች ማካሄድን አይቀርም። በህይወታችሁ የሆነ ጊዜ ላይ የሚቃወማችሁ ወይም መንገድ የሚዘጋባችሁ ሰው ያጋጥማችሁና መፋለማችሁ ግድ ይሆናል። ያኔ ከሁሉ ማስቀድማችሁ ራሳችሁን ከመከላከል ባለፈ ማንንም መጉዳት እንደሌለባችሁ እርግጠኛ ሆኑ። በዚያ መለካከታችሁ ገና ከጅማሮ አሸናፊ ነው የምትሆኑት። ተጋጣሚዎቻችሁ ማንንም ይሁን ምን ቢሆን የቱንም ያህል ጠንካራ ወይም አዋቂ ቢሆን በዚህ ታክቲክ ታሸንፋላችሁ። አምሯችሁን ከስሜታዊ ነጻ አድርጉ። ከዚያም በራሳችሁ ፍላጎትና ምርጫዎች ሙሉት። ከማትፈልጉት ነገሮች ፈጽሙ አርቁ። በተለይ ከስንፍና፣ ከክፋት፣ ከተንኮልና ከጭቅ ከጥላቻ አምሯችሁን በብዙ አርቁት። ያኔ መልካም ነገር ሁሉ ወደ እናንተ ይመጣል። ታምራትና መሐመድ አለኝ ቢተውና ሙጃሂድ በጋራ ሆነን አስተናግድናችሁ። ሰናይ ቀን። መልካም ቀን ይሁን። ይመለከተኛል ይመለከተኛል።